بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم الحمد لله زارم لسوستن يغزي يغيتاچن يا الله فقادو هونو ሁላችንም ተገናኝተናል الحمد لله رب العالمين ان شاء الله زارم አምላካችን አላህ ፍቃዱ ከሆነ አልመሲሁ ፊል ቁርአን ወልኢንጂል የመርየም ልጅ አልመሲህ ኢሳ የአላህ ሰላም እና ዝነት በሱ ላይ ይሁን በቁርአንና በወንጌል በሚል ርዕስ የተወሰነ አጠር ያለ መልእክት አስተላልፍላችኋለሁ። ኋላ ላይ በሚኖረን ሰፊ ሰዓት ትላንት በተማራችሁትም ዛሬም አላህ ፈቅዶ በሚናዳምጠው ላይ ጥያቄ ያላችሁ ወንድምና እህቶች ጥያቄያችሁን ተለካላችሁ ማለት ነው። ስለ ኢሳ አለይሂ ሰላም سنናገር ዛሬ እንደመረጃ አድርገን እናቀርበው ከአምላካችን ከአላህ ቃል ከቁርአን ብቻ ሳይሆን ከመጽሐፍ ቅዱስም ይደግፉናል ብለን የምናምንባቸውን ጥቅሶች እንጠቅሳለን። ምናልባት ክርስቲያን ወገኖች በዚህ አዳራሽ ውስጥ ካላችሁ መጽሐፍ ቅዱስን እንንጠቅሰው ሃይማኖትን ለመዝለፍ ወይ ለመቃወም ሳይሆን እንድንግባባና አንድ የሚያደርጉን ነጥቦች መኖራቸውን ለማስተዋወስ ነው። ቅሬታ እንዳይሰማችሁ ኢንሻአላህ ወደ ትምርቱ በቀጥታ ገባለሁ። ስለ ኢሳ አለይሂ ሰላም سنናገር ከሁሉ በፊት መጀመሪያ የምናነሳው አንደኛ ነጥብ ኢሳ አለይሂ ሰላም እንዴት ተፈጠረ የሚለው ስለ አፈጣጠሩ እናነሳለን። ቀድሚያ የምንሰጠው ያምላካችን ያላህ ቃል ስለሆነው ስለ ቁርአን ስለ ኢሳ አለይሂ ሰላም ምን እንደሚያስተምረን በመመልከት ነው። ቅዱስ ቁርአን እንደሚያስተምረው አምላካችን አላህ ሰዎችን በአራት መንገድ ፈጥሯቸዋል። ሰዎችን በአራት መንገድ በመፍጠር ፍጥረቱን የተሟላ አደረገ ችሎታውንም ለዓለም ገለጸ ብለን እናምናለን። ልክ ቤተሰብን ሲመሰረት በአራት መልኩ እንደሚመሰረተው ሁላ ማለት ነው። ይሄ ያላህ ጥበቡ ነው፣ ያላህ ችሎታው ነው። የቤተሰብ ምስረታን ከተመለከታችሁ አንደኛው ቤት ላይ ለዚያራ ስትገቡ የተወለዱትን ልጆች ወንዶች ብቻ በማድረግ ያንን ቤተሰብ የወንድማሞች ቤተሰብ ያደርጋዋል። እህት የሌለበት ሴት የሌለበት ማለት ነው። ሁለተኛው ቤት ላይ ስትገቡ ደግሞ በተቃራኒው የተወለዱትን ሁሉ እህትማማዎች ያደርጋቸዋል። ወንድም ወይም ወንድ የሌለበት ቤት ሆኖ እናገኘዋለን። ሶስተኛው ቤት ላይ سنገባ አው ዩዘውጁሁም ዙክራን ወኢናታ ወይም ወንድና ሴት አድርጎ ያጠናዳቸዋል እንዳለው ያንን ቤተሰብ ወንድና ሴትን በመስጠት ታላቅ ታናሽ ያደረገ ጌታ አላህ ቤተሰብን ይገነባል። ወደ አራተኛው ቤት سنመጣ ወየጃሉ ማን ይሻኡ አቂማ የሚሻውን ደግሞ ማሃን ያደርጋል እንዳለው በባልና ሚስት መሃል ፍቅርን አስፍኖ ነገር ግን በመሐከላቸው ዘር የሌለ ያደርጋቸዋል። እነዚህ አራቱ የጌታችን ያአላህ የጥበቡ መገለጫዎች ናቸው። ቤተሰብን በዚህ በአራት መልኩ የገነባው አላህ ሰውንም ሲፈጠር በአራት መልኩ ፈጠረ ብለን እናምናለን። ከነዚህ አራት መንገዶች የመጀመሪያው መንገድ ያለ ወንድ ያለ ሴት እናትም አባትም ሳይኖሩ ከምድር አፈር አባታችንን አደም አለይሂ ሰላምን ፈጠረው። ይሄ የመጀመሪያ ፍጥረት ተብሎ ይጠራል። ቁርአን በሱረቱ አለ ኢምራን ማዕራፍ 3 ቁጥር 59 ላይ ኢነ መثል ኢሳ ዒንደላሂ ከመثል አደም የኢሳ ምሳሌው ባፈጣጠሩ ያለ አባት ከመገኘቱ አንጻር አላህ ዘንድ ልክ እንደ አደም ቢጤ ነው። አላህ አደምንም ሲፈጥረው አባት ሳይኖረው ነው የፈጠረው። ይልቁኑ አደም ከዛ በሰፋ መልኩ ያለ እናትም ጭምር እንደተፈጠረ ሲገልጽ خلقه من تراب ከምድር አፈር ነው አደምን የፈጠረው። ثم قال له كن فيكون ከዚያም ለርሱ ሰው ሆነ አለው ሰው ሆነ ይላል። የመጀመሪያውን ሰው
አባታችን አደም አለይሂ ሰላምን ያላባትና ያለናት ያለወንድ ያለሴት ከምድር አፈር እንደፈጠረው አላህ ይነግረናል ማለት ነው። ይሄ የመጀመሪያው ያፈጣጠር መንገድ ነው። ሁለተኛው ያፈጣጠር መንገድ ደግሞ ከወንድ ብቻ ያለሴት እናት ሳትኖር ከወንድ ብቻ ማለትም ከአደም የጎና ጥንት እናታችንን ሐዋን አለይሃ ሰላም አላህ ፈጥሯታል። ይህንን ፍጥረት በሱረቱ ኒሳ ማዕራፍ 4 ቁጥር 1 ላይ እናገኘዋለን። ማዕራፍ 4 ቁጥር 1 ላይ ጌታችን አላህ ሲነግረን ያ አዩሃ الناስ እናንተ ሰዎች ሆይ اتقوا ربكم الذي خلقكم من نفس واحده يا كانت نفس كادم انانتن يفطراچو انانتن ياسغنياچو يهونون جيتاچون اللهن فروت تتنققوت الى وخلق منها زوجها كذاچ انديت نفس دغمو مكوناجو يمتهونون ميستون يفطرون اللهن فروت تتنققوت كادم مان تفطرچ ሚስቱ የምትሆነው እናታችን ሐዋ ያአላህ ሰላም በሷላይሁን ተፈጠረች ማለት ነው። ስለዚህም አላህ በሁለተኛው መንገድ ከወንድ ብቻ ያለ ሴት እናት ሳትኖር ሐዋን ፈጠረ። ሶስተኛው መንገድ ደግሞ ያንደኛውን መንገድ ተቃራኒ ያደረገው። በአንደኛው መንገድ ያለ ወንድ ያለ ሴት ያለ አባት ያለ እናት አደምን ፈጥሮ የነበረው አላህ በዚህ በሶስተኛው መንገድ ደግሞ በሱ ተቃራኒ ምንን አደረገ? ከወንድም ከሴትም ማለትም ከእናትና ከአባት በመድር ላይ ያሉ ሰዎችን በተነ ከራሳቸው ከአደምና ሐዋ ግንኙነት ማለት ነው። እዛው ሱረቱ ኒሳ ቁጥር 1 ላይ ቀጥሎ ምን ይላል? ወበث منهما رجالا كثيرا ونساء በሁለቱ ግንኙነት በመድር ላይ ብዙ ወንዶችና ሴቶችን የበተነውን ጌታችሁን አላህን ፍሩት ተጠንቀቁት ይላል። ሱረቱል ሁጁራት 49ኛው ሱራ አንቀጽ 13ም ላይ እንደዚሁ አንቀጽ 13 ላይ ያ አዩሃ الناስ እናንተ ሰዎች ሆይ ኢና ኸለቅናኩም ሚን ዘከሪ ወኡንሳ እኛ ከወንድና ሴት ግንኙነት ፈጠርናችሁ ነው የሚለው ጌታችን አላህ ከአደምና ሐዋ በመድር ላይ ያሉ ሰዎችን እንደበተነ ይነግረናል። አሁን ማን ይቀራል ሲባል በአራተኛው የሁለተኛው ተቃራኒ ይቀራል። አንደኛውና ሶስተኛው አደምና እኛ ተቃራኒዎች ሆነን ተገኝተናል። በሁለተኛው መንገድ ከወንድ ብቻ ያለ ሴት እናት ሳትኖር ከአደም የጎና ጥንት ሐዋን ፈጥሮ ስለነበረ ጌታችን አላህ በዚህ በአራተኛው መንገድ ደግሞ ከሴት ብቻ ያለ ወንድ አባት ሳይኖር ሰው ያስፈልግ ስለነበረ አላህ ከመርየም ወንድ ሳይነካት ኢሳን ፈጠረው ማለት ነው። ፍጥረቱ የተሟላ ሆነ፣ ችሎታውም ለዓለም ተገለጸ። አሁን ዋና መነጋገሪያችን የሚሆነው ይሄ አራተኛው ፍጥረት ነው ማለት ነው። ቁርአን ስለዚህ ፍጥረት ሲያስተምር ሱረቱ አሊ ዒምራን ማዕራፍ 3 ቁጥር 45 ላይ ጌታችን ይናገራል። በማዕራፍ 3 ቁጥር 45 ላይ اذ قالت الملائكه ملائكت يالوتن አስተውስ ይላል። መላእክው ጅብሪል ማርያም ዘንድ ተልኮ በመጣ ጊዜ ለሷ የተናገራትን ቃል አስተውስ ያ ማርያም አንቺ ማርያም ሆይ ان الله يبشرك بكلمه من الله ከርሱ በሆነው ቃል ያበስርሻል ልጅን እንደምትወልጂ ይነግርሻል اسمه المسيح عيسى ابن مريم سمم المسيح عيسى يمريم لج تبلو يتطرال وجيها في الدنيا والاخره بمدراوي هيوتم ونا بمچرشاو عالم يتكبر يهونال ومن المقربين كاللهم يقرب بالموالوج عنده يهونال علات يلال ايهن انقص تنش صفايا لمابراريا لنسطبت قد لنال غنا سيجمر اذ قالت الملائكه ملائكه يالوتن استاوسل والمراد به جبريل عليه السلام يتفلقوا ملائكه وجبريل نو
ወደ መርየም ተልኮ በመጣና ባበሰራት ጊዜ ለሷ ያላትን ቃል አስተውስ አላህ ለነብያችን አለይሂ ሰላቱ ወሰላም ከሳቸው በፊት ስለነበረው ነገር በቁርአን ላይ ሲያወሳላቸው አስተውስ በሚል ቃል ነው የሚነግራቸው ማለት ነው ምን አላት መላእክቱ ጅብሪል ወደ እሷ ተልኮ በመጣ ሰዓት ያ መርየሙ አንቺ መርየም ሆይ አላት መርየም ያላህ ሰላም በሷ ላይ ይሁን በቁርአን የተጠቀሰች ስሟ የተወሳ ብቸኛ ሴት ነች ከሷ ውጪ ስሟ በቀጥታ የተጠቀሰ አንዲትም ሴት በቁርአን ውስጥ አልተጠቀሰች ሐዋ እናታችን እንኳን ብትሆን ማለት ነው ያአደም ሚስት በሚል ነው እንጂ ተጠራችው ቀጥታ ስሟ አልተጠቀሰም ስሟ የተጠቀሰች ብቸኛ ሴት መርየም ነች መርየም የሚለው ስም ደግሞ ቁርአን ውስጥ 34 ጊዜ ነው የተጠቀሰው በተለያዩ ሱራዎች ላይ 34 ጊዜ መርየም የሚለው ስም ተጠቅሷል የስሙም ትርጓሜ መርየም ማለት خادم الرب ማለት ነው የጌታ አገልጋይ ማለት ነው ገና ከመፈጠሯ በፊት በስለት የተገኘች እናቷ ሐና ለአላህ ቃል ገብታ አላህ ወንድ ልጅ ከሰጣት ከማንኛውም አይነት ሥራ ነፃ የተደረገ ሆኖ ለቤተ መቅደስ አገልጋይነት ብቻ ተላልፎ እንዲሰጥ ለአላህ ስለት ገብታ አላህን ለመነች በስለቷ መሰረት ጌታችን አላህ ልጅን ሰጣት ግን የተወለደችው ሴት ሆና ተገኘች قالت ربي اني وضعتها انثى አለች ጌታዬ ሆይ ሴት ሆና እኮ ነው የወለድኳት አለች ትፈልግ የነበረው ምንድን ነበር ወንድ ነበር አላህ ምን አለ والله اعلم بما وضعت አላህ ጸንሳ በወለደችው ነገር ሙሉ አዋቂ ጌታ ነው وليس الذكر كالانثى ወንድ እንደ ሴት አይደለም ማለት እዚህ ጋር ከተሰጡት ሁለት ተፍሲሮች አንደኛው تفسير ምንድነው وليس الذكر المطلوبه عندك وليس كالانثى الموهوبه لك አንቺ ትፈልጊው የነበረው ወንድ እንደ ተሰጠሽ ሴት አይደለም የተሰጠሽ ሴት ከምታስቢውም ወንድ በላይ ነች የሚል ትርጓሜ ነው ወንድ እንደ ሴት አይደለም ሲባል ይሄ ቃሉን ወደ ጌታችን አስጠግተን ጌታችን ተናገረ ካል የሚመጣው ትርጓሜ ነው እንደ ሐና ትርጓሜ ወይም እሷ እንዳለችው ከሆነ መቼም ወንድ ልጅ እንደ ሴት ሴት ልጅ እንደ ወንድ የቤተ መቅደስ አገልጋይ ለመሆን አቅሙና ብቃቱ የላትም የሚል የስሞታ ቋንቋ ነው ጌታችን ቀጥታ የተናገረው ነው በሚለው ተፍሲር ከወሰድ ነው ደግሞ አንቺ ተፈልጊው የነበረው ወንድ እንደ ተሰጠሽ ሴት አይደለም ላንቺ የተረዘቅሽው ሴት ወይም መርየም ከወንድም የምትበልጥ ነች የሚል ነው ወኢኒ ሰመይቱሃ መርየም መርየም ብየም ሰየምኳት አለች እናቷ ሐና ወኢኒ ኡዒዙሃ ቢከ ወዙርየተሃ ሚነ ሸይጣን الرجيم እሷንም ሆነ ዘሯን ከተረገመው ሰይጣን ባንተ ተጠብቃቸዋለሁ አለች ዘሯ ማን ነው ኢሳ ብቻ ነው ስለዚህም ነብያችን አለይሂ ሰላቱ ወሰለም ምን ይላሉ ማሚ መውሉድ ሂነ ዩለዱ ኢላ መሰሁ ሸይጣኑ ፈይስተሂሉ ሚን መስሂ ኢላ መርየም ወብኑሃ ኢሳ አለይሂ ሰላም ማንም ሰው ሲወለድ በሚወለድበት ጊዜ የጭሆትን ድምጽ ከሰይጣን እርግጫ የተነሳ አሰምቶ የሚወጣ ቢሆን እንጂ ያለ ጭሆት ድምጽ ከናቱ ማህፀን የሚወጣ የለም መርየምና ልጇ ኢሳ ብቻ ሲቀሩ አሉ ለምን የናትየው የሐና ዱዓ በአላህ ተጠብቃቸዋለሁ ያለችው ጌታችን አላህ ዱዓዋን ሰምቷት ጸሎቷን ተቀብሎ ያሳካላት ነው መርየም እኛ ሙስሊሞች ዘንድ ቦታ አላት እንወዳታለን እናከብራታለን ያአላህ ሰላም በሷ ላይ ይሁን ግን አናመልካትም በጭንቅ ሰዓት ድረሽልን ብለን አንጠራትም በተድላ ጊዜም አናመሰግናትም ለጭንቃችን ድራሻችን ፈጣሪ አምላካችን አላህ ነው ከችግርም ነፃ ስንወጣ ምስጋና የምናቀርበው ለፈጠረን አላህ ነው አላህ ከሰጣት ክብርና ደረጃ ዝቅ አድርገን አንጠራትም አላህ ያልሰጣትን ደረጃና ማዕረግም ከፍ አድርገን አንሰጣትም
የሷን ትልቅነት ነብያችን አለይሂ ሰላቱ ወሰላም አስተምረውናል። መርየም አይሁዳዊ መሆኗ እንድንጠላት ምክንያት አይሆንም። አላህ ከፍ ያደረገውን ከፍ ከማድረግ ውጪ አማራጭ የለንም። ስለዚህም ከዓለማት ሴቶች ቁንጮ ተብላ በነብያችን አለይሂ ሰላቱ ወሰላም ተጠርታለች። ከሴቶች መካከል የተባረክሽ ነሽ ሳይሆን ኢንላህ አስጠፋኪ ወጠሃረኪ ወስጠፋኪ አላ ኒሳኢ ልዓለሚን፣ አላህ ከዓለማት ሴቶች ሁሉ መርጦሻል። አጠቃላይ ከአደም ዝርያዎች ሁሉ ማለት ነው። ኸይሩ ኒሳኢ ልዓለሚን፣ በዚህ ዩኒቨርስ ላይ ከገቡ ሴቶች ሁሉ በላጭ ሴት ማነች? መርየም ዓለይሃ ሰላም፣ የአላህ ሰላም በእሷ ላይ ይሁን፣ መርየም ነች ማለት ነው። እናም ጅብሪል ወደ እሷ መጣና ያ መርየሙ፣ አንቺ መርየም ሆይ ኢነላሃ ዩበሽሩኪ ቢከሊመቲን ሚን፣ አላህ ከእርሱ በሆነው ቃል ያበስርሻል፣ ልጅን እንደምትወልጂ ይነግርሻል አላት። ይሄ ማለት ለእኛ ለሙስሊሞች የሚሰጠን ትርጓሜ ምንድን ነው? ጌታችን አምላካችን አላህ በይሁንታው ቃሉ ከመርየም ወንድ ሳይነካት ሰውን እንደሚፈጥር በጅብሪል በኩል እያበሰራት ነው። ነገር ግን ያ ቃል በማህፀኗ አድሮ ደምና ስጋ ለብሶ ቃልም ስጋ ሆነ እንደሚሉት ወደ ሰው ተቀይሮ መጣ ብለን ግን አናምንም። የጌታችን የአላህ ቃል አድራጊ ነው እንጂ ተደራጊ አይደለም። የጌታችን የአላህ ቃል ፈጻሚ ነው እንጂ ተፈጻሚ አይደለም። የጌታችን የአላህ ቃል ፈጣሪ ነው እንጂ ተፈጣሪ አይደለም። ስለዚህ ሁን በሚለው መለኮታዊ ቃሉ የወንድ ሥጋ ፈቃድ ጣልቃ ገብነት ሳይኖር ከመርየም ዒሳን ፈጠረው ነው እንጂ የምንለው ቃል ራሱ ሥጋ ሆነ አንልም። ያ መለኮታዊ ቃል ሥጋ ሆነ ካልን ከአድራጊነት ወደ ምን ተቀየረ? ወደ ተደራጊነት ተቀየረ። ከፈጻሚነት ወደ ተፈጻሚነት ተቀየረ። የአላህ ቃል ያደርጋል እንጂ አይደረግም። የአላህ ቃል ይፈጽማል እንጂ አይፈጽምም። ስለዚህም ዒሳ ቀጥታ የጌታችን የአላህ ቃሉ ሳይሆን የቃሉ ምንድን ነው? ውጤትና ስሪት ነው። አላህ ሁን አለው፣ ሆነ። ዒሳ የይሁንታው ውጤት እንጂ ሁን የሚለው ቃል ራሱ ዒሳ አይደለም። ولذلك يقول امام احمد بن حنبل امام اهل السنه والجماعه رحمه الله امام احمد بن حنبل سيناغرو منالو ايهنن ايات مسرت ادرغو فكان عيسى بكن وليس عيسى هو كن ولكن كان بكن عيسى عليه السلام هن بميلو قال اماكنيت تغني فكان عيسى بكن وليس عيسى هو كن هن يميلو قال راسو كن عيسى ايدلم ولكن كان بكن نجر جن هن بميلو قال تغني تفطر شاذ بن يحيى رضي الله عنه سيناجر دم ومن قال ليس الكلمه صارت عيسى ولكن بالكلمه صار عيسى قاليتوا راسوا عيسى هنا لمطاتكم بقاليتوا اماكنيت جن عيسى تغني ايه نو ايا من نردو ايهنن حساب ليجلصلن يميشل بزو قراناوي انقص متقس يتشالال እንደ ምሳሌ ሱረቱ ነህል ቁጥር 40 እንመልከት። በመዕራፍ 16 ሱረቱ ነህል ቁጥር 40 ላይ ኢነማ ቀውሉና ለሸይ ጌታችን አላህ ምን ይላል? የኛ እኮ ቃላችን ይላል ለማንኛውም ነገር ኢዛ አረድናሁ መከሰቱን سنሻው ወደዚህ ዓለም መምጣቱን سنፈልገው አንቁለ ለሁ ኩን ፈየኩን ለርሱ የምንለው ሁን ብቻ ነው ወዲያውኑም ይሆናል አለ። ያ የሚሆነው ነገር ሁን በሚለው ቃሉ አማካኝነት ይገኛል እንጂ ሁን የሚለው ቃል ራሱ የሚፈለገው ነገር ሆኖ አይገኝም። ቃሉ ያደርጋል አይደረግም ነው። አሁን ያያችሁኝ ነው አይደል? እኔ ነው አይደለም? ታዳ በመሐከላችን ጨለማ ቢሰፍ ጌታችን አምላካችን አላህ ይሄን ጨለማ ለመግፈፍና ብርሃን እንዲኖር ለማድረግ ፈልጎ ብርሃን ይገኝ ብሎ ቢናገር ብርሃን ይገኝ የሚለው ቃሉ ነው እንዴ ወደ ብርሃን ተቀይሮ የሚመጣው? ነው አይደለም? ብርሃን ይገኝ በሚለው ቃሉ ወይም ትዛዙ አማካኝነት ግን ምን ይገኛል? ብርሃን ይገኛል። የተገኘው ብርሃን ምንድነው? የትዛዙ ውጤት ነው።
የቃሉ ስርይት ነው። ቃሉ ራሱ ግን ወደ ብርሃን ተቀይሮ አይደለም የሚመጣው። ቃሉ አድራጊ ነው፣ ብርሃን ተደራጊ ነው። ቃሉ ፈጣሪ ነው፣ ብርሃን ተፈጣሪ ነው። ቃሉ የሚሰራ ነው፣ ብርሃኑ ግን የተሰራ ነገር ነው። ስለዚህም አላህ ከርሱ በሆነው ቃል ያበስርሻል ማለት ቃል በማህፀኗ ገብቶ ደምና ስጋ ለብሶ ስጋ ሆነ መጣ ሳይሆን የምንለው በቃል አማካኝነት ስጋ ተዘጋጀ፣ በቃል አማካኝነት ሰው ተጸነሰ፣ ሰው ተፈጠረ። ያ ሰው የቃሉ ውጤት እንጂ ራሱ ቃል አይደለም ነው። እዚህ ቦታ ላይ አሁን በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። እንግዲህ ክርስቲያን ወገኖቻችንን መጠየቅ የምንፈልገው ቃል በእግዚአብሔር ዘንድ ነበረ ካለ ስለ ሁለት ነገር እንደሚያወራ መረዳት እንችላለን። አንደኛ እግዚአብሔር አለ፣ ሁለተኛ እግዚአብሔር ዘንድ ቃል አለ። ቃልም በእግዚአብሔር ዘንድ ነበረ ስላለ፣ ታዲያ እግዚአብሔር ዘንድ ቃል ካለ ቀጣዩ ኃይለ ቃል ላይ ምን አለ? ቃልም እግዚአብሔር ነበረ። ይሄው ቃል ራሱ። ታዲያ ቃሉ እግዚአብሔር ከነበረ እግዚአብሔር ዘንድ ሌላ እግዚአብሔር አለ ማለት ነው ወይስ ምንድን ነው? ይሄ አንደኛው ጥያቄያችን ነው። ሁለተኛ ቁጥር 14 ላይ ወረዳለና እዛው ዮሐንስ ላይ ማለት ነው፣ ቃልም ስጋ ሆነ ጸጋና እውነትንም ተመልቶ በእኛ ላይ አደረ ይላል። ቃልም ስጋ ሆነ። አሁን ስጋ ሆነ የሚለው ላይ እዚህ ጋር ምናነሳው ጥያቄ ያ የእግዚአብሔር ቃል ራሱ ነው ስጋ ሆኖ የተቀየረው ወይስ እግዚአብሔር በቃሉ ስጋን አዘጋጀ ነው የምትሉት? ልክኛ እንደምናምነው እግዚአብሔር ራሱ ቃሉ እግዚአብሔር ነበረ ስለሚል ነው። እንግዲህ ያ እግዚአብሔር የነበረው ቃል ራሱ ስጋ ሆኖ ተቀየረ ከተባለ ስለዚህም እግዚአብሔር ሰው ሆኖ በመሐከላችን ነበረ ማለት ነው የዛኔ። ያ ከሆነ ደግሞ ዮሐንስ 3:16 ካለው ጋር አይጋጭም ወይ? በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለሙን እንዲሁ ስለወደደ አንድያ ልጁን ወደኛ ላከ ነው የሚለው። እዚህ ጋር እግዚአብሔር ላከ እንጂ አልመጣም፣ የተላከው ልጅ እንጂ አባት አይደለም። ስለዚህ አንድያ ልጁን ከላከ ከማርያም የተወለደው የትኛው ነው? ራሱ እግዚአብሔር ቃል ነው ወይስ የተላከው ልጅየው ነው? ያ ከሆነ ሁለት ሊሆኑ ነው ማለት ነው። ልጅ ከተባለ ራሱ ከተባለ ደግሞ ላከ ከሚለው ጋር ሊጋጭ ነው። ባይሆን ቃልም ስጋ ሆነ የሚለውን እኛ አሁንም የምንረዳው በዚሁ በቁርአን መነጽር ስናየው እግዚአብሔር በቃሉ አማካኝነት ስጋን እንዳዘጋጀ ነው። ለምን ከተባለ ይሄን ሐሳብ ሊደግፍ የሚችል መጽሐፍ ቅዱሳዊ ጥቅስ ስላለ ዘፍጥረት 1:3 ላይ ገና ሲጀምር ስለ ፍጥረት ታሪክ በሚያወራው ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔርም ብርሃን ይሁን አለ ብርሃንም ሆነ ይላል። የሆነው ብርሃን ከየት ነው የተገኘው? ከየት ነው የመጣው ብንላቸውስ? እርሱ ብርሃን ይሁን ስላለ ይሉናል። ነገር ግን ብርሃን ይሁን የሚለው የእግዚአብሔር ቃል ራሱ ነው ወደ ብርሃን የተቀየረው? አይደለም። በቃሉ አማካኝነት ግን ብርሃን ተዘጋጀ። ስለዚህ የእግዚአብሔር ቃል ያደርጋል እንጂ አይደረግም፣ ቃሉ ይፈጽማል እንጂ አይፈጽምም። ነቢዩ ኢሳይያስ በትንቢት መጽሐፉ ትንቢተ ኢሳይያስ ላይ ምዕራፍ 55 ቁጥር 11 ምዕራፍ 55 ቁጥር 11 እግዚአብሔር ምን ይላል? ከአፌ የሚወጣው ቃሌ እንዲሁ ይሆናል፣ የምሻውንም ያደርጋል፣ የላኩትንም ይፈጽማል እንጂ በከንቱ ወደ እኔ አይመለስም ይላል። ያደርጋል ይፈጽማል እያለ ስለ ቃሉ ይናገራል። ይደረጋል ይፈጸማል አይደለም። ቃል አድራጊና ፈጻሚ ከሆነ ቅድም ያየነው ዮሐንስ 1:14 ላይ ቃልም ስጋ ሆነ ሲል ታዲያ ምን ማለት ነው? ቃል ማዘጋጀቱን ነው ወይስ ራሱ ስጋ ሆኖ መዘጋጀቱን ነው የሚያሳየን? አላኩል ሐል እስላም እንደሚያስተምረን በጌታ አላህ ቃል ኢሳ ተገኝቷል። ኢሳ የአላህ የቃሉ ውጤት እንጂ ራሱ ቃል አይደለም ነው። ግልጽ ነው። አላህ በቃሉ ያበስርሻል። እስሙሁል መሲሁ ስሙም አልመሲህ ይባላል አላት። እዛው አንቀጽ ላይ አልመሲህ ዒሳ ዓለይሂ ሰላም ከሚጠራባቸው የማዕረግ ስሞቹ ውስጥ አንዱ ነው።
ይሄ ስም በቁርአን ውስጥ 11 ጊዜ ነው የተጠቀሰው 11 ጊዜ ዒሳ አልመሲህ ተብሏል ለምንድነው አልመሲህ የተባለው لانه اذا مسها احد من ذوي العاهات برئ باذن الله በሰውነታቸው ላይ በሽታ የነበረባቸውን ሰዎች ሲያብሳቸው ያ በሽታ በአላህ ፍቃድ ከሰውነታቸው ላይ ይወገድ ስለነበረ ነው እውሮችን ሲነካቸው አይናቸው ይበራ ነበር በቆዳቸው ላይ በሽታ የሚታይ የለምጽ በሽታ ያለባቸውን ሰዎች ዒሳ በአላህ ስም ሲዳስሳቸው ይድኑ ነበር ስለዚህም አልመሲህ ተብሎ ተጠራ አልመሲህ ማለት የሚያብስ የሚያሽ የሚቀባ ማለት እንጂ ጌታ ወይም አምላክ ማለት አይደለም اسمه المسيح عيسى بن مريم የመርየም ልጅ ዒሳ ይባላል አለ ዋና መጠሪያ ስሙ ዒሳ ማለት ነው ይሄ ዒሳ የሚለው 25 ጊዜ ተጠቅሷል ልክ እንደ አዳም ማለት ነው 25 ጊዜ በቁርአን ላይ ተጠቅሷል የመርየም ልጅም ይባላል አለ አሁን ከአራተኛው መንገድ ላይ ከሴት ብቻ ያለ ወንድ ለመፈጠሩ እዚህ ቦታ ላይ ትልቅ ማስረጃ አለ የመርየም ልጅ የሚለው ላይ ምክንያቱም በቁርአን አስተምሮም ሆነ በማንኛውም ሰው ባህል አንድ ሰው የሚጠራው በማን ስም ነው በአባቱ ስም ነው አረ ታዳ ለምንድነው እዚህ ቦታ ላይ ዒሳን የመርየም ልጅ ብሎ ወደ እናቱ ያስጠጋው ወላጅ አባት ስለሌለው አላህ እሱን የፈጠረው ከሴት ብቻ ያለ ወንድ ስለነበር የመርየም ልጅ ብሎ ነው የጠራው ይሄን ተረዳን ማለት ነው ሁለተኛ ደግሞ ልጅነቱ ለመርየም እንጂ ለአላህም እንዳልሆነ እዚሁ ጥቅስ ላይ እናገኛለን ማለት ነው የአላህ ልጅ ሳይሆን የመርየም ልጅ ነው ጌታችን አምላካችን አላህ ልጅ የለው ሊኖረውም አይገባው ዘላለማዊ ነው ጅማሬ የሌለው አምላክ ነው ጅማሬ የሌለው አምላክ ወላጅም ሆነ ልጅ ሊሆን አይችልም መውለድ ልጅነት ከጊዜ ጋር የተያያዘ እንጂ ከሌላ ነገር ጋር የተያያዘ አይደለም አላህ እንዴት ጅማሬ ከሌለው አባት ሊሆን ይችላል ወይስ እንዴት ልጅ ሊኖረው ይችላል ስለዚህም ዒሳ የመርየም ልጅ ነው ወጂሃም ፊ ዱንያ በመድራዊ ህይወቱም የተከበረ ነው ዒሳ ክብሩን ከሚገልጹ ነጥቦች መካከል አላህ ነብይና መልእክተኛ አድርጎታል ለእስራኤል ልጆች ተአምራትን በመስጠት አግዞ ልኮታል ይሄ በመድራዊ ህይወቱ የተከበረ መሆኑን ያሳያል በመጨረሻው ዓለምም እንደዚሁ ነገ አላህ ለነቢያትና ለመላእክቶች የምልጃ ስርዓትን በሚፈቅድበት ጊዜ በአላህ ፍቃድም ከሚያማልዱት ሊሆን ይችላልና ማለት ነው ومن المقربين كالله مقرب بالموالوج عنده يهونال بمالت جبريل يابسراتن جيتاچن ديه بمالت ينغرنال سلازيهم تقلل لمادرك عيسى بزيه ملك نو يتفطرو مريم يهن يمسراچ قال بمينغرات ساعات قطر 47 لا يزاو سوره آل عمران قالت ربي انا يكون لي ولد جيتاي هوي ለኔ እንዴት ልጅ ይኖረኛል ብላ ተገርማ ጠይቃ ነበር ወለም يمسسني بشر በጋብቻ ሰው ያልነካኝ ሆኜ ልጅ እንዴት ነው የማገኘው ስትል قال كذلك الله يخلق ما يشاء መልአኩም ምን ብሎ መለሰላት ልክ እንደዚሁ አላህ የሚሻውን ይፈጥራል አላት اذا قضى امرا فانما يقول له كن فيكون እሱ አንድ ነገርን ከወሰነ መከሰቱን ከሻው ለርሱ የሚለው ሁን ነው ወዲያውኑም ይሆናል ማለት ነው ስለዚህም ዒሳ አምላካችን አላህ ከመርየም ፈጥሮታል በድንግልና ወንድ ሳይነካት እንድትወልደው አድርጎታል ብለን አመነን ተቀብለናል ዒሳ እንዴት ተፈጠረ ብዙ ቁርአናዊ ጥቅሶች አሉ ከሰዓት አንጻር ግን ሐሳቡን ካገኘን ይበቃል ብዬ ነው ይሄ ግልጽ ነው ጥሩ ወደ ሁለተኛው ነጥብ ሳንገባ ስለ አወላለዱ ከመጽሐፍ ቅዱስም እንደዚሁ ጥቅስ እናነሳለን ሉቃስ ወንጌል ላይ ያለው በሉቃስ ወንጌል ምዕራፍ 1 ገና ሲጀምር ከ26 እስከ 38 ሉቃስ 1 26 እስከ 38 በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ የድንግሊቱም ስም ማርያም ነበር መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ ይሞላብሽ ሆይ ጌታ ካንቺ ጋር ነው አላት
እርሷም ባየችው ጊዜ ከንግግሩ በመደንገጥ ይህ እንዴት ያለ ሰላምታ ይሆን ብላ አሰበች። መልአኩም መልሶ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለችው። መልአኩም መልሶ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑሉም ኃይል ይጸልልሻል። ስለዚህ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ መካን ትባል የነበረችዋ ከጸነሰች ይኸው ስድስተኛ ወሯ ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። ማርያምም መልአኩን እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ተለይቶ ሄደ ይላል። ይሄ በሉቃስ ወንጌል ላይ ያለ ነው። እዚህ ላይ አሁን የምናነሳቸው ጥያቄዎች አሉ። በስድስተኛው ወር የሚለው ያው ኤልሳቤጥ ያህያን ባረገዘች ማለት ነው። ያህያና ኢሳ የእህትማማች ልጆች ናቸው ይባላል። መርየምና የዘከርያ ሚስት ኤልሳቤጥ እህትማማች ስለሆኑ፣ ስለዚህም ያህያ በስድስት ወር ኢሳን ይበልጠዋል ማለት ነው። እሷ ባረገዘች በጸነሰች በስድስተኛ ወሯ ላይ ጅብሪል ወደ ማን ተላከ? ወደ መርየም። በአማርኛው መጽሐፍ ቅዱስ ገብርኤል ነው የሚለው፣ አረብኛው ላይ ያው ጅብሪል የሚለውን ቃል ይጠቀማል፣ የአረብኛው ባይብል ማለት ነው። እና ሄዶ ሲናገራት እነሆ ትጸንሻለሽ ወንድ ልጅንም ትወልጃለሽ። እዚህ ጋር ለክርስቲያን ወገኖቻችን የምናቀርበው ጥያቄ ኢየሱስ ክርስቶስ ጌታና አምላክ ነው ብላችሁ የምታምኑ ከሆነ አምላክ እንዴት ነው ጾታ የሚኖረው ነው ጥያቄው። ወንድ ልጅንም ትወልጃለሽ አላት። ስለ ጾታ እየነገራት ነው። አምላክ እንዴት ጾታ ሊኖረው ይችላል? ወንድ ወይ ሴት ተብሎ እንዴት ይጠራል? አይደለም ፈጣሪ አምላካችን ይቅርና እሱ የፈጠራቸው መላእክት እንኳ ሚካኤል ወይ ገብርኤል ወንድ ናቸው ወይ ሴት ናቸው ተብሎ መች ይገለጻል? መንፈሳዊ ፍጡራኖች ስለሆኑ። እንዴት አምላክ ወንድ ይባላል? ታዲያ ኢሳ ሰው ስለሆነ አይደለም እንዴ ወንድ ልጅ የተባለው? ደግሞስ ምን ይሰራለታል ይሄ መሳሪያው? ለኛ የተፈጠረው ለሁለት ነገር ነው። ውሃ ከጠጣህ በኋላ ልትሸናበት ነው። ካልሆነም አላህ የደነገገውን ተፈጥሯዊ ህግ ትዳር በመመስረት ራስህን ልታስደስትበት ልታረካበት ነው። ሌላ ሚና የለውም። አምላክ ውሃ ጠጥቶ ሸና አይባልም ወይ ትዳር መስርቶ ራሱን አስደስተም አይባልም። ይሄ ለአምላክ የማይገባ ባህሪ ከሆነ የኢሳ ጾታ ወንድ መሆኑ ሰውነቱን አይጠቅምም ወይ? ወይ እናንተ እንደምትሉት እኛን ሊያድነን ሰው ሆኖ ነበር በዛ ሰዓት የመጣው ከተባለ ይሄ አንድ አምላክ ራሱ ማለት ነው። ሰው ሆኖ ከመጣ ታዲያ አምላክ ሰው በነበረበት ጊዜ አምላክ የት ነበር ነው ጥያቄ። ምክንያቱም መለኮታዊ ክብሩን ትቶ ሰውን መስሎ የሰው ስጋ ለብሶ መጥቷል የሚል ምላሽ ይሰጠናል። ሰውን መስሎ የሰው ስጋ ለብሶ ከመጣ አዛታይም አምላክ የት አለ? ይሄንን እንዴት አድርገን ነው መረዳት የምንችለው? ጥቅሱ ግን ለእኛ የሚያስተላልፈው መልእክት ወንድ ልጅንም ትወልጃለሽ ካላት ዒሳ ሰው ለመሆኑ ምንም ጥርጥር የለንም ማለት ነው። ስሙንም ኢየሱስ ትይዋለሽ፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል። የአባቱን የዳዊትን ዙፋን፣ ዳዊት ለኢየሱስ ምኑ ነው? አባቱ። እንደ መጽሐፍ ቅዱስ የዘር ሐረግ 28ኛ አያቱ ነው፣ ዘር ወደ ላይ ሲቆጠር ማለት ነው። እንዴት ሆኖ ነው አምላክ አያትና ቅድመ አያት የሚኖረው? ምክንያቱም መጀመሪያ ነው፣ ከማንም በፊት የነበረ ነው። እዚህ ጋር ግን እንዴት ተደርጎ ዳዊት አባቱ ወይም 28ኛ አያቱ ሊሆን ይችላል? ንግስናው ደግሞ በያዕቆብ ቤትም ላይ ይነግሳል። ያዕቆብ ማለት እስራኤል ነው። ለምን በእስራኤል ላይ ብቻ ተገደበ? የአምላክ ንግስና በሰማያትም በምድርም በመሐከላቸው ሁሉ ላለው ነው። ወሊላሂ ሙልኩ ሰማዋቲ ወልአርድ ወማ በይነሁማ። አላህ የሰማያት የምድር የማሐከላቸው ሁሉ ንግስና የኔ ነው እያለ ነው የሚናገረው። አላህ የአረቦች ንጉስ ነው ወይም የነጮች ንጉስ ነው ተብሎ አይገደብም፣ የሁሉ ጌታ ስለሆነ ማለት ነው። እንዴት ዒሳ ንግስናው በእስራኤል ቤት ላይ ብቻ ሆነ? ይሄም ጥያቄያችን ነው ማለት ነው። ኸይር፣ የመጀመሪያው ነጥብ ስለ ዒሳ አፈጣጠር አጠር ባለ መልኩ ይሄንን ከተረዳን ወደ ሁለተኛው ነጥብ እንግባ።
ሁለተኛው ነጥብ ኢሳ አለይሂ ሰላም ያምላክነት ባህሪ ነበረው ወይስ አልነበረው? እዚህም ላይ ቆይታ ያስፈልገናል። ቅድሚያ እንደጀመርነው የመጀመሪያው ነጥብ ከቁርአን እንዳየነው አሁንም መጀመሪያ ከቁርአን ነው የምንመለከተው ማለት ነው። ኢሳ አለይሂ ሰላም ያምላክነት ባህሪ ነበረው ወይ? ጌታችን አላህ ኢሳ አምላክ እንዳልሆነ ያምላክነትም ባህሪ እንደሌለው በቁርአን ውስጥ በብዙ መንገድ ይነግረናል። ከነዚህ መንገዶች ውስጥ አላህ ካለ አምስቱን ወይ ስድስቱን ብቻ እንመለከታለን። አንደኛ ኢሳ አለይሂ ሰላም አምላክ አለመሆኑን ቁርአን በምን መንገድ ይገልጽልናል? በጌታ አላህ እጅ ሊጠፋ የሚችል መሆኑን በመግለጽ በጌታችን በአላህ ሊጠፋ የሚችል መሆኑን በመግለጽ አምላክ አለመሆኑን ያስተምረናል። ሱረቱል ማኢዳ ቁጥር 17 በማዕራፍ 5 ሱረቱል ማኢዳ ቁጥር 17 ላይ لقد كفر الذين قالوا ان الله هو المسيح ابن مريم الله مالت راسو يا مريم لج على المسيح عيسى نو يالو سوت برغت كفروا كادوا قل بلاچو انزيهن سوت فمن يملك من الله شيئا اسكي ما نو كالله انداچن نغر انكون ما درج يميچل ان اراد ان يهلك المسيح ابن مريم وامه ومن في الارض جميعا الله يا مريم اللج المسيحن እናቱንም ማርያምንም በመዝር ላይ ያለውንም ሁሉ ሊያጠፋቸው ከፈለገ ማን ነው ከአላህ ማዳን የሚችል እስኪ ጠይቃቸው ይላል። ካንቀጹ ምን ተረዳን? ጌታ አላህ ከፈለገ ኢሳንም ማርያምንም በመድር ያለን ሁሉ ምን ማድረግ ይችላል? ማጥፋት ይችላል። ከዚህ ጥፋት ከነሱ ላይ ሊከላከልላቸው የሚችል አንድም ኃይል የለም ማለት። በዛው ምን እንማራለን? የሚጠፋ ነገር አምላክ ሊሆን እንደማይችል እንማራለን። አምላካችን አላህ ጠፊ ሳይሆን ፍትም ያለ ኋላም ቀሪ ጌታ ነው። ስለዚህም ቁርአን ምን ይላል? ሱረቱ الرحمن 55ኛው ሱራ ላይ 26 እስከ 27 الرحمن ከ26 እስከ 27 كل من عليها فان ويبقى وجه ربك ذو الجلال والاكرام በርሷ በመድር ወለላይ ያለ ሁሉ ጠፊ ነው የሚቀር የለም። የእልቅናና የክብር ባለቤት የሆነው የጌታ ፊት ብቻ ይቀራል ይላል። ጌታችን አይጠፋም። ስለዚህም ሱረቱል ቀሰስ 28ኛው ሱራ 88ኛው አያት ምዕራፍ 28 ቁጥር 88 ላይ ولا تدعوا مع الله إلها آخر ከአላህም ጋራ ሌላ አምላክ አድርገህ አትጥራ አትገዛ። ለምን? كل شيء هالك الا وجهه ነገሮች ሁሉ ከጌታችን በስተቀር ጠፊዎች ናቸው ይላል ነው። እሚጠፋ ነገር ለአምላክነት አይበጅም ማለት ነው። ኢሳን አላህ ሊያጠፋው ከቻለ እንዴት አምላክ ይሆናል? ምክንያቱም የማይጠፋ ጌታችን አላህ አለ። ስለዚህ ኢሳ አምላክ አይደለም ብለን እናምናለን። ግልጽ ነው። ይሄ አንደኛው ቁርአን ያስተማረን መንገድ ነው። ሁለተኛ አምላክ አለ መሆኑን እንዴት ነገረን? ኢሳ ተመጋቢ መሆኑን በመግለጽ ይበላ ይጠጣ እንደነበረ በመግለጽ አምላክ አለ መሆኑን አስተማረን። የት? ሱረቱል ማኢዳ ቁጥር 75 ላይ በሱረቱል ማኢዳ ምዕራፍ 5 ቁጥር 75 ላይ መል መሲህ ኢብኑ መርየመ ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል المسيح كسو بفيت اندالفوت ملكتنيوش السوم يالف ملكتنيانجي ليلة عيد اللم وأمه صديقة الناتم بطامون تنيان برج كانا يأكلان الطعام هلتم مقبن يمقبو يبلون بري لالكتاتشن الله انظر تملكت لال كيف نبين لهم الآيات كيف نصرف لهم الآيات አንቀጾችን እንዴት አድርገን እንደምናብራራላቸው ተመልከት። ثم انظر ان يؤفكون በድጋሚ ማስተውል ተመልከት ከተብራራላቸው እነት እንዴት እንደሚሸሹ ይላል። እዚህ ቦታ ላይ ስለ መሲሁ ሲነግረን ምግብን ይበላ ነበር ብሎ ነው ዝም ያለው ጌታችን አላህ። ሌላ ነገር ላይ አልገባም። ለምን? እኛ የምናውቀው ነገር ነው። ምንድነው እሱም? ومن اكل الطعام احتاج الى قضاء الحاجات سو كبلا كتطى
ያ የበላውና የጠጣው ነገር ከሰዓታት በኋላ በሌላ መልክ ተቀይሮ ከሰውነቱ ሊወጣ ግድ ነው። ይሄ የታወቀ ነገር ነው። እኔ ጠጥቼ አልሸናም ማለት አልችልም። በልቼ ቆሻሻዬን አላስወግድም ማለት አልችልም። ታዳ كيف يكون إلها من تحكمه ضرورات الطعام والشراب የምግብና የመጠጥ ስርዓቶች ሰውነቱ ላይ ተጨነውት እሱን የሚገዙት አካል እንዴት አምላክ ሊሆን ይችላል? ለሚል ጥያቄ ነው ያቀረበው። ቢያንስ ቢያንስ ለምግብና ለውሃ ስርዓት ተገዳጆች ነን። በልተን ቆሻሻ ማስወጣት ግድ ነው። ጠጥተን መሽናት ግድ ነው። ዒሳ ይበላ ይጠጣ ነበር ተብሏል። ማንም ሙሸት ሊል አይችልም። ከበላ ከጠጣ ደግሞ ተከታዮቹም ነገር ይመጣሉ። አምላክ ይሄን ያደርጋሉ ያለን ጌታችን በዚህ በኩል ይሄን አስተማረንና በሌላ በኩል ደግሞ እርሱ ግን የሚመግብ እንጂ የማይመገብ መሆኑን ደግሞ ይነግረናል። ሱረቱ ላንዓም ቁጥር 14 ላይ በማዕራፍ 6 ሱረቱ ላንዓም ቁጥር 14 ላይ ቁል በላቸው أغير الله أتخذ وليا فاطر السماوات والأرض الله سمعتنا يمدر فطاري هونو سال أني كسوچ رداتن كسوچ وابين جيتان فلقال لهن ببلاتشو وهو يطعم ولا يطعم السو فطرتاتن يمي مقب لراسقن يما يمقب هونو سال ليلة جيتاتشن تمقابي أيدلم باريوچونقن مقابي نو እንዴት አምላክ ሊሆን ይችላል? ታዳ ኢሳ ነው። ተጨማሪ ሱረቱ ዛሪያት ከ56 እስከ 58 ማየት ይቻላል። በሱረቱ ዛሪያት 51ኛው ሱራ ከቁጥር 56 እስከ 58 ወማ ኸለቅቱል ጂን ወልኢንሰ ኢላ ሊያዕቡዱን ሰዎችንም ሆነ አጋንንቶች እኔን ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም። ማ ኡሪዱ ሚንሁም ሚን ሪዝቅ ከነሱም ሲሳይን አልፈልግም ለኔም ሆነ ራሳቸውን እንዲችሉ ማለት ነው። ወማ ኡሪዱ አይጥዒሙን እንዲመግቡኝም አልሻም። ኢነላሁ ሁወ ረዛቅ አላህ ራሱ ሲሳይን ሰጪ ዙል ቁወቲል መቲን የብርቱ ኃይል ባለቤት ነውና ይላል። ስለዚህ ጌታችን መጋቢ እንጂ ተመጋቢ ካልሆነ፣ ዒሳ ተመጋቢ ከሆነ እንዴት ዒሳ አምላክ ይሆናል? ይሄንንም ቁርአን አስተማረን። ሶስተኛ ሌላው ዒሳ አምላክ አለመሆኑን ቁርአን በምን መልኩ አስተማረን? ወደፊት ሟች መሆኑን በመግለጽ። ዒሳ አልሞተም ብለን ነው እንጂኛ የምናምነው፣ አይሞትም ብለን አናምንም። አይቀርለትም፣ ይሞታል። ይህንን ራሱም ባንደበቱ ተናግሮታል። ገና እንደተወለደ በእናቱ ቅፍ እያለ ሱረቱ መርየም ቁጥር 33 ቅድም ወንድማችን ሲቀራ ካዳመጣችሁት አንቀጽ 33 ላይ ወሰላሙ አለየ ያአላህም ሰላም በኔ ላይ ነው የውመ ወሊቱ በተወለድኩበትም ቀን ወየውመ አሞቱ በምሞትበትም ቀን ወየውመ ኡብዓሱ ሐያ ሕያው ሆኜም ከመቃብር በምቀሰቀስበትም ቀን። ሶስት ነገሮች በዒሳ ህይወት ውስጥ መፈጸማቸው ግድ ነው፤ መወለድ፣ መሞት፣ ከሞት መቀስቀስ። ታዲያ ዒሳ የሚሞት ከሆነ የሚሞት ነገር እንደምን አምላክ ሊሆን ይችላል ብለን ነው ጥያቄ የምናነሳው። ምክንያቱም አምላካችን አላህ ሁሌም ሕያው እንጂ የሚሞት ጌታ ስላልሆነ። ይህንንም ሱረቱል ፉርቃን ቁጥር 58 ላይ ነግሮናል። በሱረቱል ፉርቃን ምዕራፍ 25 ቁጥር 58 ላይ ወተወከል አለል ሐይ الذي لا يموت በዛ በማይሞተው ሕያው አምላክ አላህ ላይ ተመካ ይላል። ጌታችን ሁሌም ሕያው ነው፣ አይሞትም። ሱረቱ ጣሃ ቁጥር 111 ላይ ይነግረናል። በምዕራፍ 20 ሱረቱ ጣሃ ቁጥር 111 ላይ ወአነቲል ውጁሁ ሊልሐይል ቀዩም ፊቶች በጠቅላላ ሕያውና ራሱን ቻይ ለሆነው ጌታ አላህ ተዋረዱ፣ ዝቅ አሉ በማለት ጌታችን ፍጹም ሕያው መሆኑን ይነግረናል። እሱ ይገድላል እንጂ አይሞትም። ጌታችን ይገድላል። አጀልህ ሲደርስ የሚወስድህ የሚገድልህ አላህ ነው። እንደፈጠረ ይገድልሃል። እሱን ግን ሞት ሊይዘው አይችልም። በዚህ መልክ ዒሳ አምላክ አይደለም ብሎ ያስተምረናል። አራተኛ
ሌላው ዒሳ አምላክ አለመሆኑን በምን መልኩ ያስተምረናል ከተባለ የውሙል ቂያማ በሚቀርብለት ጥያቄና ዒሳ በሚሰጠው ምላሽ ጌታችን ነገ የውሙል ቂያማ ይጠይቀዋል ዒሳን እሱም የሚሰጠው መልስ አለ ይሄም አምላክ አለመሆኑ ማስረጃ ነው የት ሱረቱል ማኢዳ ቁጥር 116 ላይ በማዕራፍ 5 ሱረቱል ማኢዳ ቁጥር 116 ላይ وإذ قال الله الله بميل غزي استاوس يا عيسى ابن مريم انت يا مريم لج عيسى هوي انت قلت للناس اتخذوني وامي الهين من دون الله بمدراوي هوت انت لسوچ انينا ناتين كالله ليلى املاكوچ ادرغاچو يازو بله نبر اندي لوال جيتاچن الله اندي مسكر يفلغو قال سلال غنا سي جمر من يلال قال سبحانك جيت يا الله ارطرات يغبا ما يكون لي ان اقول ما لت لني يما يغباني النجر انديت لالو ما ليس لي بحق دغموم لني يليلني هونه نجر مبتينا نبرته ياله هونه النجر انديت لالو اندوم قتلو مناله ان كنت قلته منالبات انكو بييو كهونه على ሰላውቅ እንኳን ከኔ ተገኝቶ ከሆነ فقد علمته በርግጥ አውቀሃዋል አንተ ተገኝቶ ከሆነ ለምን تعلم ما في نفسي በኔ ውስጥ ያለውን ሁሉ በጠቅላላ ታውቃለህና ቀድሞውንም እኔ ግን ولا اعلم ما في نفسك አንተ ዘንድ ያለውን አላውቅም انك انت علام الغيوب አንተ ማለት ሩቆቹን አዋቂ አንተው ብቻ ነህና እኔ ይህንን አላልኩም ተሳስቼ እንኳን ካልኩኝ አንተው ታውቃለህ ነው ያለው ስለዚህ አምላክ ነኝ አላልኩም ማለቱም ተገቢ አይደለም ካለ በምን መልክ ነው ታዲያ አምላክ ሊሆን የሚችለው በራሱ አንደበት ከመሰከረ ግልጽ ነው ወንድሞች እህቶችስ ግልጽ ነው እህቶች የሉም አምስተኛ አራተኛ ነጥብ አይተናል አይደል ሌላው አምስተኛ ዒሳ አለይሂ ሰላም አምላክ አይደለም ብለን سنአስተምር ምናቀርበው ማስረጃ አላህ ጌታዬና ጌታችሁ ነው ብሎ በማስተማሩ ነው እንላለን አላህን ጌታዬ ብሎ ከጠራው ምን ያስፈልጋል ቁርአን ውስጥ አምስት ቦታ ነው ይሄንን ዒሳ የተናገረው አምስት ቦታ ሱረቱ አለ ዒምራን ምዕራፍ 3 ቁጥር 52 አንደኛ ቁጥር 52 ሁለተኛ ሱረቱል ማኢዳ ሱረቱል ማኢዳ ማዕራፍ 5 ቁጥር 72 ቁጥር 72 ሶስተኛ እዛው ሱረቱል ማኢዳ ቁጥር 117 117 አራተኛ ሱረቱ መርየም ቁጥር 36 ሱረቱ መርየም ቁጥር 36 አምስተኛ ሱረቱ ዙኽሩፍ ቁጥር 64 سورة الزخرف قطر سلسارات أتك علي ملئكتو إن الله ربي وربكم فاعبدوه الله لنم جيتاينو لن ننتم جيتاتشهونو سلزيه تقزوت هذا صراط مستقيم إهيك أتتن يومن قدنو على التشويلة بتلي يسورة المائدة قطر سباه لتو من دنو ميلو لقد كفر الذين قالوا ان الله هو المسيح ابن مريم الله مالت راسه مريم لج المسيح عيسى نو يالو سوت برغتم كفروال كدوال قال بهالا وقال المسيح المسيح جن اندي حالاتشو يا بني اسرائيل ان انت يا اسرائيل لجوچوي اعبدوا الله ربي وربكم الله جيتاينا جيتاچو سيون اسون تغزوت انه من يشرك بالله انه انينم هنا ليلان اكل جيتا بمدرك بالله يميغرا سو قال فقد حرم الله عليه الجنه الله بسو لاي جنتن برغطم ارم ادرغوبتال وماواه النار يزي سو مچرشا منورياو جهنم ساتنج وما للظالمين من انصار لندزي عينت بدلنوچ منم ردات يلاچو من يالو عيسى راسو سلازي انديت املاك يهونال سدستنيا يمچرشاو بسدست لاقومو بيالو يه حوارياتوچو مسكرنت حوارياتوچ
ዒሳን ምን ብለው ጠርተውት ነበር? ጌታችን በሱረቱል ማኢዳ ማዕራፍ 5 ቁጥር 112 ላይ ይነግረናል። ቁጥር 112 ላይ ወኢዘ ቃለ አልሐዋሪዩ ሐዋሪያቶችም ባሉ ጊዜ አስተውስ የዒሳ ተከታዮች ያ ዒሳ ኢብኑ መርየም አንተ የመርየም ልጅ ዒሳ ሆይ هل يستطيع ربك ان ينزل علينا مائده من السماء جيتاه كسماي ماعدن مغبل ياوردلن يچلال اندي قالو قال اتقوا الله الله انفروا علاچ اندزي هينت ادب ياطا نغغر اتناغرو ان كنتم مؤمنين برغط امانيوچ كهوناچو الله انفروا بلو ملسلاچو ازي لاي ሁለት ملكتن نردالن የመጀመሪያው ሐዋርያቶች ሲጠሩት ያ ዒሳ ኢብኑ መርየም አንተ የመርየም ልጅ ዒሳ ሆይ ነው ያሉት። የብነላህ የአላህ ልጅ ሆይ ብለው አልጠሩትም። ልጅነቱ የመርየም መሆኑን እነሱም ያውቁ ነበር ማለት ነው። አንድ ሁለተኛስ هل يستطيع ربك ጌታህ ይችላል እንዴ ያሉት። هل تستطيع انت ልታወርድልን ትችላለህ እንዴ አላሉትም። ጌታህ ሊያወርድልን ይችላል ወይ ካሉት ዒሳ ጌታ እንዳለው እንኳን ያምኑ ነበር። በእነዚህ 6 ማስረጃዎች መሰረት ዒሳ ፈጽሞ አምላክ እንዳልሆነ ይልቁኑ አምላክ ካልሆነ ነብይና መልእክተኛ እንደሆነ ማስረጃ ይኖረናል ማለት ነው። አምላክ አለመሆኑ ግልጽ ነው አይደል? ታዲያ ምንድነው ቢሉን ነብይ ነው መልእክተኛ ነው። ሱረቱ መርየም ቁጥር 30 ላይ ገና እንደተወለደ በእናቱ ቅፍ እንዳለ ሲናገር 30ኛው አያት ላይ قال اني عبد الله اني الله باريانني قال اعطاني الكتاب مصحفن ستوኛ وجعلني نبيا نبيم ادرغوኛ قال ስለዚህ ዒሳ ያላህ ነብይ ያላህ ረሱል ነው ብለን እናምናለን። ይሄን 6 ማስረጃ ከጌታችን ካላህ ቃል ካየን 7ኛ ብለን ደሞ ከመጽሐፍ ቅዱስ ጥያቄ እናነሳለን። 7ኛው ማስረጃችን በመጽሐፍ ቅዱስ ላይ ኢየሱስ አምላክ ነው ተብሎ ከታመነበት አምላክ እንዴት አምላክ ሊኖረው ይችላል ብለን ጥያቄና ቀርባለን። አምላክ እንዳለው ስለሚናገር መጽሐፍ ቅዱሱ የቱ ጋ? ዮሐንስ ወንጌል 20:17 ላይ። በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ መቅደላዊት ማርያም 7 አጋንንቶችን ወይም ጂኒዎችን ከላያዋ ላይ ያሰጣላት ማለት ነው እንደ መጽሐፍ ቅዱስ ታሪክ። ወደ ኢየሱስ መጣ ልትነካው ስትል ጥቅሱ ምን ይላል? ኢየሱስም አትንኪኝ ገና ወደ አባቴ አላረኩምና ይልቁኑ ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብሏል ብለሽ ንገሪያቸው አላት ይላል። መቅደላዊት ማርያምን ወደ ሐዋርያቶች ሄዳ እንድትናገር ሲያዛት ወዴት እንደሚሄድ ተናገረ? ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብሏል ብለሽ ንገሪ። አምላኬ የሚለው ማን ነው? እሱ አምላክ ከሆነ ጥያቄያችን ይሄ ነው። አምላኬ የሚለው እግዚአብሔርን ነው ካሉ ጥሩ፣ እግዚአብሔር የኢየሱስ አምላክ ነው። ኢየሱስስ አምላክነቱ በማን ላይ ነው? አምላክ ሁለት ሊሆን ነው ወይስ እንዴት ነው? አምላክ አንድ እንጂ ሌላ አይደለም ካለን ያ አንዱ አምላክ ኢየሱስ አምላኬ ብሎ የሚጠራው ማን ሊሆን ነው? ተጨማሪ ጥቅስ አምላክ እንዳለው የሚያረጋግጥ ተጨማሪ ጥቅስ ማርቆስ ወንጌል ምዕራፍ 12 ከ29 እስከ 32። በማርቆስ ወንጌል ምዕራፍ 12 ከቁጥር 29 እስከ 32 ከጻፎቹ መካከል ቀርቦም ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ይላል ከተእዛዛት ሁሉ ፊተኛይቱ ማንኛይቱ ነች ብሎ ኢየሱስን ጠየቀው። ከሁሉ በፊት ቀዳሚው ትእዛዝ አየቱ ወሲየቲን هي اول الكل ይላል አረብኛው መጽሐፍ ቅዱስ። ከትእዛዙ ሁሉ የመጀመሪያው የትኛው ነች? فاجابه يسوع አረብኛው ምን ይላል? ኢየሱስም እንዲህ ብሎ መለሰለት يسوع ነው ሚለው በአረብኛ اسمع يا اسرائيل الرب الهنا رب واحد فتحب رب الهك من كل قلبك ومن كل فكرك ومن كل قوتك كتزازات اللي فيتنيايتو اسرائيل هوي سما جيتا املاكاتشن
አንድ ጌታ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የምትልናት ይላል። ጌታ አምላካችን ብሎ ኢየሱስ በኺጣቡ ላይ በንግግር ዘይቤው ላይ ማንን ከተተ? ራሱን ጭምር ከተተ። ጌታ አምላካችሁ ብሎ ራሱን አላወጣም። ጌታ አምላካችን አንድ ጌታ ነው ብሎ መለሰለት። ለኢየሱስም ለሁሉም ጌታ አምላካቸው አንድ ነው። ማን ነው ይሄ አንድ ጌታ አምላክ? ከአላህ በስተቀር ሌላ ማን ሊሆን ነው? ስለዚህ አምላክ እንዳለው ከነገረን ይሄ አምላኩ ማን ነው? ጳውሎስም ይህንኑ ምስክርነት ይሰጣል። ሁለተኛ ቆሮንቶስ 1:3 ላይ ጳውሎስ ከኢየሱስ በኋላ የመጣ ደቀ መዝሙር ነው። እንደ መጽሐፍ ቅዱስ ለቆሮንቶስ ከተማ ሰዎች በላከው መልእክቱ ሁለተኛ ቆሮንቶስ ላይ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ምዕራፍ 1 ቁጥር 3 ላይ የጌታችን የኢየሱስ ክርስቶስ አምላክና አባት የሆነው እግዚአብሔር ይባረክ ይላል። እግዚአብሔር ምንድነው? የጌታችን የኢየሱስ ክርስቶስ አምላክና አባት ነው። እግዚአብሔር የኢየሱስ አምላኩ ከሆነ ሌላ ስንት አምላክ ሊኖር ነው ታዲያ? ይሄ የመጀመሪያው ፓርት ላይ ነው እንግዲህ። ስለዚህ ኢየሱስ አምላክ ካለው እርሱ አምላክ ሊሆን አይችልም ብለን ማስረጃ ማቅረብ እንችላለን ማለት ነው። ስምንተኛው ደግሞ ማስረጃችን አሁን ሰባተኛው ላይ የሄድንበት ነው። ስምንተኛው በራሱ ኃይልና ፍቃድ ምንም ነገር ሊያደርግ አለመቻሉ። አምላክ እንደሚፈልገው ነው አይደል የሚያደርገው? ጌታችን አላህ ኢንላሁ አላ ኩሊ ሸይኢን ቀዲር፣ በሁሉ ነገር ላይ ምንድነው? ቻይ ነው። ኃይልና ምክርን ወይም ሐሳብን ከሌላ አካል ይፈልጋል እንዴ? አይፈልግም። ስለዚህም አምላክ ነው። ኢሳ አምላክ ከሆነ በራሱ ኃይል ነው ነገራቶችን ማድረግ ያለበት። ግን በማን ኃይል ያደርጋል ብለን سنጠይቀው ራሱ እንዲህ ብሎ ይመልስልናል። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና። እኔ ስለኔ ስለራሴ በመስክር ምስክሬ እውነት አይደለም፣ ስለኔ የሚመስክር ግን ሌላ ነው ይላል። ዮሐንስ ወንጌል ምዕራፍ 5 ከ30 እስከ 31 እኔ ከራሴ አንዳች ላደርግ አይቻለኝም ካለ ታዲያ ሲያደርጋቸው የነበሩ ተአምራቶች ሁሉ ከማን ያገኘው ኃይል ነው? አሁን ጥያቄያችን ከራሴ ምንም ማድረግ አልችልም ማለት በቀጥታ እንዲህ ብሎ ከተናገረ የኛ ደግሞ ጥያቄ መሆን ያለበት እንግዲያው ስትሰራቸው የነበሩ ተአምራቶች ስታደርጋቸው የነበሩ አስደናቂ ነገሮች ሁሉ ከየት አመጣቸው? ራሱ አሁንም ይመልስልናል። ማቴዎስ ወንጌል 28:18 ላይ በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ስልጣን ሁሉ በሰማይና በምድር ተሰጠኝ ይላል ኢየሱስ። ማን ሰጠው? ተሰጠኝ ካለ ማን ነው? ሉቃስ 10:22 ላይ በሉቃስ ወንጌል ምዕራፍ 10 ቁጥር 22 ሁሉ ከአባቴ ዘንድ ተሰጥቶኛል ይላል። እግዚአብሔርን አባቴ ብሎ በመጽሐፍ ቅዱስ ይጠራዋል። አሁን እንደ መጽሐፍ ቅዱስ ነው ጥያቄ ምናቀርበው። ተሰጠኝ ካለ የራሱ ካለ ሆነ እሺ፣ እንዴት አድርገን ነው አምላክ አድርገን ምን ይዘው? hatta በወቅቱ ተአምርን ሲሰራ ያዩት ሰዎች እንኳን የሰራውን ሳይሆን ችሎታ የሰጠውን አምላክ ሲያመሰግኑ ነው ምንመለከታቸው በመጽሐፍ ቅዱስ ላይ። እናም የራሱ የሆነ ኃይል የራሱ የሆነ ፈቃድ ከሌለው የላከውን ፍቃድ የሚጠይቅ ከሆነ እንዴት ሆኖ አምላክ ሊሆን ይችላል? በራሱ ኃይል የለውምና። ይሄም ለኛ ስምንተኛ ማስረጃ መሆን ይችላል ማለት ነው። ግልጽ ነው? ከኔ ጋር ናችሁ? ዘጠነኛ ሌላው አምላክ አይደለም ብለን سنናቀርብ በመጽሐፍ ቅዱስ ላይ مناቀርበው ዘጠነኛ ማስረጃችን የሩቅ ነገሮችን ቀድሞ ማወቅ አለመቻል። አላህ علامه الغيوب ሩቆችን ሁሉ አዋቂ ነው። ከጌታችን ከአላህ የሚሸሸግ ምንም ነገር የለም። ይሄን እናምናለን አይደል? ስለዚህም ما يكون من نجوى ثلاثه الا هو رابعهم እናንተ ሶስት ሆናችሁ ምስጢርን አታወሩም
አላህ አራተኛችሁ ቢሆን እንጂ በእውቀቱ ማለት ነው የሶስታችሁን ምስጢር የሚሰማ ቢሆን እንጂ ولا خمستين ወይም አምስት አትሆኑ الا هو سادسهم አላህ ስድስተኛችሁ ቢሆን እንጂ ولا ادنى من ذلك ከዚህ ያነሰ ቁጥር ሆናችሁ ማትሽኳሽኩም ብቻን ሆነ ከነፍስያም ጭምር ማለት ነው ولا اكثر ወይም ከስድስት በላይም ሆናችሁ ብዛት ባለው መልኩ አታወሩም الا هو معهم اينما كانوا يتم ስፍራ ብትሆኑ እኔ ከናንተው ጋር ብሆን እንጂ አለ ከጌታችን አላህ እውቀት ቦታም ጊዜም ሊያገል አይችልም አላህ በእውቀቱ አላህ በቁጥጥሩ ቦታዎችንም ጊዜዎችንም የሞላ ጌታ ነው በዛቱ ግን ከአርሽ በላይ ያለ ነው is not exist time and place ቦታና ጊዜን አላህ exist አያደርግም ከአርሹ በላይ ሆኖ ከፍጥረተ ዓለሙ በላይ ሆኖ በእውቀቱ ግን ሁሉንም ስፍራ የሚያይ የሚመለከት የሚቆጣጠር የሆነ አምላክ ነው ማለት ነው ለዚህ ነው سنለምነው እጃችንን አንስተን ያ አላህ እንላለን ለምን ጌታችን የት ነው ያለው ከሰማያት ከአርሹ በላይ ያለ በእውቀቱ ግን ውስጥህ መታሰበውን ጭምር የሚያውቅና አብሮህ ቅርብ የሆነ ጌታ ስለሆነ ማለት ነው ታዳ ይሄ አምላክ ባህሪ ከሆነ ወደ ኢሳን መጣና ጥያቄ ለናነሳ ነው አምላክ ነው ከተባለ ማርቆስ ወንጌል 13:32 ላይ በማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ስለዛች ቀን ይላል ስለ ቂያማ ሲያወራ ወይም ስለዛች ሰዓት ከአብ በቀር የሰማይ መላእክትም ልጅም ቢሆን ማንንም አያውቅም ማለ ከአብ በቀር ልጅም ቢሆን ልጅ የሚለውን የ1980ው ቀላል አማርኛ ትርጉም ባይብል ምን ብሎ ተረጎመው ወልድ ብሎ ተረጎመው ከአብ በቀር የሰማይ መላእክትም ወልድም ቢሆን አያውቅም ይላል ራሱ ኢየሱስ ስለራሱ ሲያወራ ቂያማ መቼ እንደምትቆም እኔ ምን አልሆንም ማለት አላውቅም እሺ ምንድነው አምላክነቱ ቂያማ መቼ እንደምትቆም ካላወቀ አማ ربنا الله عز وجل ان الله عنده علم الساعه سوره لقمان መጨረሻ ላይ ሲዘጋው 34ኛው አያት ان الله عنده علم الساعه الله የቂያማ ወቅት እሱ ዘንድ ብቻ ነች አለ ከኔ ውጪ ማንንም አያውቃትም ነው ያለው ታዳ ኢሳ አምላክ ከሆነ እንዴት አላውቅም ስለዚህ ቀን ብሎ ይናገራል የሰማይ መላእክትም ቢሆኑ አያውቁም አላህ ብቻ ነው ካላወቀ እንዴት አምላክ ይሆናል ከዚሁ ጋር ተያይዞ የሚመጣ ማርቆስ ወንጌል ላይ አሁንም ጥቅስ ይኖረናል ምዕራፍ 11 ከ12 ጀምሮ ያለው በምዕራፍ 11 ቁጥር 11 እስከ 12 ብትመለከቱት በማግስቱም ከቢታንያ ሲወጡ ተራበ ይላል ኢየሱስ ተራበ ቅጠልም ያላት በለስ አይቶ ከሩቁ ማለት ነው ምናልባት አንዳች ይገኝባት እንደሆን ብሎ መጣ ይላል ወደርሷ ነገር ግን የበለስ ወራት አልነበረምና መጥቶም ከቅጠል በቀር ምንም አላገኘባትም ይላል መጀመሪያ በምንድን ነበር የመጣው ረጃ ተስፋ ነው ምናልባት አንዳች ይገኝባት እንደሆን ብሎ መጣ ወደሷ መጥቶ ሲያያት ግን እንዳሰበውና ተስፋ እንዳደረገው ሳይሆን የበለስ ወራት ባለመሆኑ ደርቃ አገኛት ይላል እንዴት አላወቀም ነው ጥያቄው በምናልባት እንዴት ሊሄድ ቻለ አምላክ ነው ከተባለ ሁሉን ያውቃል ከተባለ ከሩቅ የተመለከታት ያቺ የበለስ ዛፍ ፍሬ ይኑራት አይኑራት እንዴት ማወቅ አልቻለም ካላወቀ አምላክ አድርገን እንዴት ልንይዘው እንችላለን ግልጽ ነው ስለዚህም ይሄ ለኛ ስንተኛ ማስረጃ ነው እ እንቅልፋም ናችሁ ማለት ነው 10 አልገባንም 9 አይደለ አው ዘጠነኛ ማስረጃ ነው አስረኛ ሌላው ኢሳ አምላክ አይደለም ብለን سنከራከር የምናቀርበው ማስረጃ በቀጥታ መልእክት እኔ ነብይና ረሱል ነኝ ብሎ በመጽሐፍ ቅዱስ ላይ መናገሩ ነብይ ነኝ መልእክተኛ ነኝ ብሎ ተናግሯል እሺ ምን እንበለው ነብይ ነኝ ተልክ ያለው ይላል ኖ አንተ ልካህል እንጂ አልተላክም እንበለው የቱ ጋር ካሉን ዮሐንስ ወንጌል 17:3 ላይ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ምን ይላል
የዘላለም ህይወትም የዘላለም ህይወትም ብቻህን እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስ ክርስቶስን ማወቅ ነው ይላል። አረብኛው መጽሐፍ ቅዱስ ምን ይላል? ኢነል ሐያተ አልዓበዲያ አን ያዕሪፉከ አንተል ኢላህ አልሐቂቂይ ወህደክ ወየሱዕ አልመሲህ አለዚ አርሰልተሁ ይላል። አን ያዕሪፉከ አንተል ኢላህ አልሐቂቂይ ወህደክ ብቻህን እውነተኛ አምላክ የሆንከው አንተነ ወየሱዕ አልመሲህ ኢየሱስ ክርስቶስ ደግሞ አለዚ አርሰልተሁ ያ የላከው መሆኑን ማወቅ ነው። ላ ኢላሃ ኢላላህ ዒሳ ረሱሉላህ ማለት ነው። ታዲያ ይሄ የማ ምስክርነት ነው? የኛ አይደለም እንዴ? አንልም? ቁሉ መዕየ ላ ኢላሃ ኢላላህ ዒሳ ረሱሉላህ አላሁመ ክቱብ ለና የዘላለም ህይወት ነው ከተባለ ይሄው መስክረናል። ብቻህን እውነተኛ አምላክ የሆንከው አንተን ብቻ ካለ የላከውን ኢየሱስ ክርስቶስን ማወቅ ነው ከተባለ እውነተኛ አምላክ ብቻ የሆነውን ይሄው አምነናል። የተላከውን ኢየሱስ ክርስቶስም ተቀበለናል። እኛ አንክድም። እነሱ በነቢያችን ሰለላሁ ዐለይሂ ወሰለም ነብዩ መሐመድን ስላላመኑ እኛ በኢሳ የምንክድበት ምንም ምክንያት አይኖረንም። አንድ ጊዜ ውይይት ተካሂዶ ነበር ይባላል። እንደሰማሁት ነው እንግዲህ አልነበርኩም ወይም በቪዲዮ ተቀርጾ አላየሁም። አንድ ሃይማኖት የለሽ የሆነ ሰው ሃይማኖቶች ሁሉ ጀነት የሚያስገባው መንገድ የኔ ነው ብሎ ሲከራከሩ ከሶስቱ ዋና ዋና ሃይማኖቶች መሪዎቻቸውን ጠራና አወያያቸው ይላል። ከአይሁድ ከክርስቲያንና ከሙስሊም እንዴት ነው ጀነት የሚገባው እስኪ አስተምሩ ሲላቸው አይሁዳዊው ተነሳና ትክክለኛው የጀነት መንገድ አላህ የላከውን ሙሳን አለይሂ ሰላም አምኖ በሱ በኩል መጓዝ ነው አለ። እነሱ የሙሴ ተከታይ የኦሪት አማኝ ነን ስለሚሉ ክርስቲያኑ ተነሳና ትክክለኛው የጀነት መንገድ ዒሳ ወይም ደግሞ ኢየሱስ ክርስቶስን አምኖ መጓዝ ነው በሱ መስመር መሄድ ነው አለ። አሁን በአይሁዱ አባባል ክርስቲያኖችና ሙስሊሞች የት ይገባሉ? ጀሃነም ሊገቡ ነው። በክርስቲያኑ አባባል ደግሞ አይሁዶችና ሙስሊሞች ጀሃነም እሳት ሊገቡ ነው። ሙስሊሙም ተራ ደረሰው። ወጣና ምን አለ? እኔ የራሴን ከመናገሬ በፊት ከነሱ ልጀምር አለ። እውነት እንዳለው እንደ አይሁዱ አባባል ትክክለኛው የጀነት መንገድ ሙሳን አለይሂ ሰላም አምኖ በሱ መስመር መጓዝ ከሆነ እኛ ከናንተ ጋር ሆነን አብረን ጀነት እንገባለን አለ። ሙሳ አለይሂ ሰላም መልእክተኛ መሆኑን አምነን ተቀብለናል። ምናልባት ደግሞ ክርስቲያኑ እንዳለው ዒሳ አለይሂ ሰላምን ተከትሎ በሱ መስመር መጓዝ ከሆነ የሚያጸድቀው አሁንም ከክርስቲያኖቹ ጋር ጀነት ስንገባ፣ እናንተ አይሁዶች ግን ትቀራላችሁ አለው። ነገር ግን አለ ሶስተኛ ብቸኛው የጀነት መንገድ ነብዩ መሐመድን አለይሂ ሰላቱ ወሰላም አምኖ የሚያስገባ ከሆነ እኛ ስንገባ ሁለታችሁ ውጭ ትቀራላችሁ አላቸው። በሶስቱም ቻንስ ያለነን ያለው አልহামዱሊላህ። ነብያችን አለይሂ ሰላቱ ወሰላም የተላኩት ቀደምት ነቢያትን ለማስተባበል ለማስዋሸት ሳይሆን እውቅና ለመስጠት ነው። በሳቸው ነብይነት ነቢያትን ሁሉ አምነን ተቀበለናል። በሳቸው ነብይነት ከቁርአን በፊት መለኮታዊ መጽሐፍት መውረዳቸውን አምነን ተቀብለናል ማለት ነው። ስለዚህ የጀነት መንገድ ተስፋው አለን። ዒሳም መልእክተኛ ነኝ ብሎ ተናገረ። ምን እናደርግሽ ከዚህ በኋላ? ማርቆስ 6:4ንም እዩት። በተጨማሪ በማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ወደ ገዛ ሀገሩ መጥቶ ማለት ነው በሚያስተምራቸው ሰዓት የገዛ ወገኖቹ እንኳን አበደ ብለው ሲቃወሙት ምን አላቸው? ማርቆስ 6:4 ላይ ኢየሱስም ነብይ በገዛ ሀገሩ ከገዛ ዘመዶቹና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል። በሀገሩ በዘመዱና በቤቱ ሊናቅ ሊዋረድ ይችላል። ከዛ ውጭ ግን ሌሎች ዘንድ ምን ሳይሆን አይቀርም ሳይከበር አይቀርም ብሎ ስለራሱ ምን ብሎ ገለጸ? ነብይ ብሎ ገለጸ። ታዲያ ነብይ ካለ እኛ ሌላ ምን እንበለው? ነብይ ነኝ አለ፣ መልእክተኛ ነኝ። ዮሐንስ 12:44 እንደዚሁ በዮሐንስ ወንጌል ምዕራፍ 12 42 እስከ 44 ተመልከቱት። ኢየሱስም ጮኸ እንዲህም አለ፣ እውነት እውነት እላችኋለሁ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም አለ። በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። መን ዩጢዕ ረሱላ ፈቀድ አጣዐ አላህ፣ መልእክተኛውን የሚታዘዝ በእርግጥም አላህን ታዟል ነው።
በኔ የሚያምን በላከኛ ምንዋል ካለ ኢየሱስ ተልኳል መልእክተኛ ነው የላከህስ ማን ነው ብለን ነው መጠየቅ ያለብን ከዚህ አንጻር መልእክተኛ ነኝ ነብይ ነኝ ብሎ ካስተማረ በምን መልክ ነው ሻምላክ አድርገን የምንወስደው ግልጽ ነው አይደል 11ኛ መተኛቱና ማንቀላፋቱ መጽሐፍ ቅዱስ እንደሚያስተምረው ማርቆስ 4:34 ላይ በማርቆስ ወንጌል ምዕራፍ 4 ቁጥር 34 ላይ ከሐዋርያቶቹ ጋራ በጀልባ ስር ሆኖ አብረው እየተሳፈሩ ነበር። ኃይለኛ ማዕበል ተነሳ። ከዛም በኋላ ቀሰቀሱት። መምህር መምህር ስንጠፋ አይገድህም እንዴ አሉት። እሱ ግን ከበስተኋላዋ ትራስ ተንተርሶ ተኝቶ ነበር ይላል። ምን ማለት ነው? እውነት አምላክ ከተኛ እንቅልፍ ከወሰደው ሌሎች እስኪቀሰቅሱት ድረስ የሚጠብቅ ከሆነ እንደ መጽሐፉ እሺ እንዴት አድርገን ነው አምላክ አድርገን ምንወስደው እነሱ ፈርተው አልተኙም ነበር ግን አምላካቸውን ቀሰቀሱት እንዴት ነው ይሄም የሆነው ከዛም ተነስተ ማዕበሉን ገሰጸው ጸጥም አለ ይላል ረጋ ጥያቄያችን እንዴት እሱ ተኝቶ እነሱ ሊቀሰቅሱት ይችላሉ አላህ ምን ይላል ስለ ራሱ آية الكرسي سورة البقرة قطر 255 لاي الله لا إله إلا هو لا تأخذه سنة ولا نوم الله لا إله إلا هو الله كالسوب استكر بونة من ملك أملاك اللم الحي القيوم هياونا راس شاينو لا تأخذه سنة ولا نوم مانقلا جتم انك الفماتي زوم ጌታችን ሊተኛ ይቅርና ሲና ማንገላጀት ማ የተቀደሙን ነው ከእንቅልፍ በፊት የሚመጣው ናፕ የሚባለው እንኳን አላህን ሊይዘው አይችልም ፍጥረታትን ጠባቂና ተንከባካቢ የሆነ ጌታ ለአንድ ሴኮንድ እንዴት ይተኛል ለአንድ ሴኮንድ አንቀላፋ ማለት ፍጡራኑ ሁሉ ጠፋ ማለት ነው ምክንያቱም አላህ ሰማይን የሚጠብቀው በመሶሶ አይደለም ሰማይን ያቆማት بغير عمد ترونها የምታዩት መሶሶ የለችም ነው ያለው መሬትን የተሸከማት ደግሞ በበሬም አይደለም አንዳንዴ በሬው ሲያስነጥስ የመሬት መንቀጥቀጥ ይደርሳል እንደሚባለው ተረት ማለት ነው አላህ መሬትንም ሰማያትንም በፈቃዱ በችሎታው ነው ያቆማቸው ሱረቱ ሉቅማን ላይ እንዳለው ወሚን አያቲሂ አንተቁመ ሰማዋቱ ወልአርዱ ቢአምሪሂ ኢላ ከመልእክቶቹ ከተአምራቶቹ መካከል ሰማያትና ምድር በትዛዙ በችሎታው መቆማቸው ነው ታዲያ ይሄ ጌታ ለሴኮንድ ቢያንቀላፋ ምን ሊከሰት ይችላል? እኔ እንኳን ውሃ ጠምቶኝ ውሃ ለመጠጣት ይሄን አንስቼው ወዳፌ ያስጠጋሁት ይያለ እንቅልፍ ሸለብ ቢያደርገኝ ምንድነው የሚሆነው? ከጃም ይወድቃል ውሃው ይደፋል። ፍጥረት ዓለሙን የሚጠብቅ ጌታ ለሴኮንድ አንቀላፋ ማለት እንዴት ነው የሚሆነው? ታዲያ ኢየሱስ ይተኛ አንቀላፋ ነበር ከተባለ ምንድነው ሻምላክነቱ? አሁንም ያው የተለመደው መልስ ከተሰጠን የተኛው ያንቀላፋው በላጠጣ ተብሎ ቅድም ሲገለጽ የነበረው ሁሉ ሰው በነበረበት ዘመኑ ነው ካሉን ታዲያ ምንድነው የኛና የናንተ ክርክር? እኛም እኮ ሰው ነው የምንለው እንላቸዋለን። ኖ ኖ ተሳስተታችኋል እሱ ፍጹም ሰው ፍጹም አምላክ ነው ይሉናል። በመጀመሪያ ደረጃ ፍጹም ሰው ፍጹም አምላክ የሚል የመጽሐፍ ቅዱስ ጥቅስ የለም። አንድ ሁለተኛ ትርጉሙ ሳይጋጭባችሁም ወይ ነው የምንላቸው። እንዴት ካሉን ፍጹም ሰው እኮ ማለት አምላክ አይደለም ማለት እኮ ነው ትርጉሙ ራሱ። 100% ምንድነው ሰው ነው ፍጹም አምላክ ነው ማለት ደግሞ ሰው አይደለም ማለት እኮ ነው ታዲያ ፍጹምም ሰው ፍጹምም አምላክ ነው ይሄን ስንል ደግሞ ብዙ ጊዜ ምን ይሉናል አንተ ይሄንን የምታስበው በሰውኛ ጭንቅላት ስለምትመረምረው ነው በሰው ጭንቅላት እየመረመርክ ከሄድክ መጽሐፉ እንደሚለው ፊደል ይገላል ነው የሚለው እሺ በምን ልመረምረው ሰው ነኝ የተሰጠኝ የሰው ጭንቅላት ነው አንተ የገባህ ምን አይነት ጭንቅላት ተሰጥቶ ነው ታዳለ አንተ? ይሄኮ ፍትህ አይደለም የገባውን ማስረዳት አለበት። ቁርአንን አምላካችን አላህ ያወረደው ሰዎች ሁሉ እንዲረዱት ነው አይደል? ሙስሊም ይገባዋል ሙስሊም ያልሆነ አይረዳውም የሚል ነገር የለም። ከጀርባው ሌላ መልእክት ከሌለው በቀር እኔ አንብቤ እንደገባኝ ወገኔም አንብቦት ሊረዳው ይችላል ከኔም በላይ ሊያውቀው ይችላል። ያልገባው ነገር ካለስ ጠይቆ እኔ ከገባኝ ላስረዳው ይችላል። ነገር ግን ሄጄ ስጠይቀው ይሄ ምስጢር ነው ላንታ ይገባህም ካለ ምንድነው ታራሰበከው? እሺ እኔ ስጠይቀው ጥቅስ አውጥቼ ስወያየው ካንተ ተሰውሮብሃል ላንታ ይገባህም ይለኛል።
እሺ ካለገባኝ ምን አረጋለሁ ስለው ኢየሱስ ጌታ ነው እመንትድናለህ ይለኛል። አራሱም አይገባኝም። ሰበካው ይገባኛል ማለት ነው? ስሰበክ ሲነገረኝ ይገባኛል። ግን አልገባኝም ብዬ ጥቅሳውጥቼ ስጠይቅ ግን ኖኖ አይገባህም እባላለሁ። ለምን? ሰዎችን ስለ አላህ ስናስተዋውቃቸው ይገባቸዋል ካልን ሲጠይቁም መልስ ይገባቸዋል ብለን ማመን አለብን። አይ አንተ ለመቀበል አትፈልግም ይላል። ስለ ልቤ ማን ነው አንተን ዳኛ ያደረገ? እኔ ከውስጤ ልቀበልም ሌላ ተልኮም ይኑረኝ ያንተ ግን ግዳጅ መልእክቱን ማድረስ ነው አይደል? የልብን የሚመረምር አላህ ብቻ ነው። ማን ምን አስቦ መጣ አናውቅም። እኛ የተጠየቅነውን ምን አውቅ ከሆነ እንመልሳለን፣ ካላወቅንስ አናውቅም። በቃ አሊሞችን ጠይቀን ሊቆቻችንን ጠይቀን እንመልሳለን ነው። ላንተ አይገባህም የሚባል ግን በእስልምና ውስጥ የለም ቀልድ ካልሆነ በቀር። የመጨረሻው 12ኛው 6 እኩል እንዲሆኑ ላድርጋቸውና ፍጹም ቁጣት መጥቶ እንግዲህ በእናንተ ጥያቄ ውስጥ ይመለሳል። ኢሳ አለይሂ ሰላም አምላክ አይደለም ብለን ስናምን አስረግጠን ምን እናገረው በወንጌላት ውስጥ አንድም ቦታ አምላክ ነኝ ብሎ አለመናገሩ ነው። ነብይ ነኝ ብሏል፣ መልእክተኛ ነኝ ብሏል፣ ሰው ነኝ ብሎ በቀጥታ ተናግሯል። አምላክ ነኝ ብሎ ግን አንድም ቦታ አልተናገረም። ከተናገረ ከፍተው ያሳዩን። ሁሉም ሰው ማንበብ ይችላል፣ ሁሉም ሰው መረዳት ይችላል። የለም አምላክ ነኝ ብሎ አንድም ቦታ ላይ አልተናገረም። ካልተናገረ እሱ ያላለውን ለምን ነህ እንለዋለን? ሰው ነኝ ካለ እንደ ዮሐንስ 8:40 ማለት ነው። አዎ ሰው ነህ እንበለው። ለምን? ዮሐንስ 8:40 ላይ አይሁዶች ሊወግሩት ድንጋይ ሲያነሱ ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ አለ። የነገርኳችሁን ሰው ብሎ ራሱን ሰው ሲል አዎ ሰው ነህ እንበለው። ነብይ ነኝ አለ አይደል? አዎ ነብይ ነህ እንለዋለን። መልእክተኛ ነኝ፣ አዎ መልእክተኛ ነህ። አምላክ ነህ እንዳንለው ግን አምላክ ነኝ አላለም። አይ አንተ አልገባህም፣ እውቀትህ ቁንጽል ነው፣ ከመሃል ምታወጣ ነው የሚል ሰው ካለ ደግሞ እሱ የገባውን የተረዳውን ከፍቶ ያሳየን። የዛኔ ሐቅ ግልጽ ይሆናል ማለት ነው። ስለዚህ አምላክ አይደለም ስንል በአጭሩ ይህንን ይመስላል። ተግባብተናል ወንድሞቼ? ጥሩ። ወደ ሶስተኛው ነጥብ እንግባ። እንግዲህ ይሄ ሁለተኛው ነጥብ መለኮታዊ ባህሪውን በተመለከተ ነው። ሶስተኛውና የመጨረሻው ተሰቅሏል ወይስ አልተሰቀለም የሚለው ላይ ደግሞ አጭር ቆይታ እናደርጋለን። አሁንም እንደለመድ ነው ለቁጥር 1 እና 2 ቅድሚያ ለቁርአን እንደሰጠነው አሁንም ከጌታችን ከአላህ ቃል እንጀምርና እንናገራለን። እንደ ሙስሊሞች እምነት እንደ ጌታችን ቃል ማስተምህሮ ኢሳ አለይሂ ሰላም አልሞተም አልተሰቀለም። ጌታችን አላህ ሳይሞት ሳይገደል ሳይሰቀል ወደ ራሱ ወስዶታል ወደ ራሱም አንስቶታል እንላለን። ይሄንንም ቁርአን በሱረቱ ኒሳ ምዕራፍ 4 ከ157 እስከ 158 ነግሮናል። 157ኛው ላይ ወቀውሊሂም ኢና ቀተልና አልመሲህ ዒሳ ኢብነ መርየም ረሱላላህ እኛ የመርየም ልጅ አልመሲህ ዒሳን ገደልን በማለታቸው ምክንያት አይሁዶችን ረገምናቸው። ወማ ቀተሉ አልገደሉትም ወማ ሰለቡ አልሰቀሉትም ወላኪን ሹብሃ ለሁም ግን ለነሱ የተገደለው ሰው በኢሳ ተመሰለባቸው ይላል። ዒሳን አልገደሉትም አልሰቀሉትም፣ ነገር ግን ሁሉን ቻይ የሆነው ጌታችን አላህ ዒሳን ወደ ራሱ በመውሰድ ከቀንደኛ ጠላቶቹ መካከል አንዱን ዒሳን አስመስሎባቸው ጠላቶቹ መጥተው ይሄ ነው ዒሳ ብለው ያንን የተመሰለውን ሰው ገደሉት ሰቀሉት እንጂ ዒሳንማ አልገደሉትም። ወኢነ ለዚነ اختلفوا فيه እነዚያ በሱ ነገር የተለያዩ ሰዎች ለፊ ሸክ ሚንሁ አሁንም ከርሱ መገደል በመጠራጠር ውስጥ ናቸው። ማለሁም ቢሂ ሚን ዒልሚን ኢላ ኢትባዕ ዘን ይህን ጥርጣሬ ከመከተል ውጪ በዒሳ ጉዳይ እርግጠኛ የሆነ እውቀት የላቸውም። እርግጠኛው እውቀት አላህ ዘንድ ነውና ወማ ቀተሉሁ የቂና በእርግጥም አልገደሉትም ማለት ካልገደሉት ካልሰቀሉት ታዲያ የት ሄደ ሲባል 158ኛው ላይ ምን አለ? በረፈዐሁ ላሁ ኢለይ ይልቁኑ አላህ ወደ እርሱ አነሳው ወሰደው ይላል። ወካነ ላሁ ዐዚዘን ሐኪማ አላህ አሸናፊ ጥበበኛ ጌታ ነውና ይላል። ሳይሞት ሳይገደል ሳይሰቀል ጌታችን ወስዶታል ብለን እናምናለን።
አስቀድሞውኑ ቃል ገብቶለት ስለነበር ከምድር አነሳሃለሁ ወደንም ወስደሃለሁ ስላለው ሱረቱ አሊ ዒምራን ቁጥር 55 ላይ በሱረቱ አሊ ዒምራን ማዕራፍ 3 ቁጥር 55 ላይ ወኢዝ ቃል አላህ ባለው ጊዜ አስተውስ ያ ኢሳ አንተ ኢሳ ሆይ ኢኒ ሙተወፊክ አይ ቃቢዱከ ሚነል አርድ እኔ አንተን ወሳጅህ ነኝ ወራፊዑከ ኢለየ ወደንም አንሺህ ነኝ ወሙጠህሩከ ሚነል ለዚነ ከፈሩ ከነዚያም ከካዱት ሰዎች ከጉርብትናቸው የማርቅህ የማጠራህ ነኝ ብሎታል። በዚህ ቃል መሰረት ጸላቶቹ ሊገሉት ሊሰቅሉት ሲፈልጉ ኢሳን ምን አደረገው? ጌታችን ወሰደው አነሳው እንላለን። ሶ አልሞተም ነው ምንለው። አይሞትም ግን እንዳንል መሞቱማ አይቀርም። ሰው ነው። አላህ ኩሉ ነፍሲን ዛኢቀቱል መውት ነፍስ ሁሉ ሞትን ቀማሽ ነች ብሏል። ስለዚህም ኢሳ ይሞታል። ሱረቱ አንኒሳ 159ኛው አያት ላይ ትንሳኤ ሲቃረብ ወደዚህ ምድር ይወርዳል። ተልእኮውን ከፈጸመ በኋላ ሰው ነውና ይሞታል። ወኢሚን አህሊል ኪታቢ ታዳ የዛኔ ከመጽሐፉ ባለቤት አይሁድም ይሁን ክርስቲያን አንድም የለም ኢላ ዩኡሚነን ነቢህ በትክክል እሱ የአላህ ባሪያና መልእክተኛ እንደነበረ የሚያምኑበት ቢሆን እንጂ። መቼ ነው ይሄም? ቀብለ መውቲ ኢሳ ከመሞቱ በፊት ማለት ትክክለኛው ማንነቱ ገጽታው የዛኔ ይለያል። በዚህ በኩል አወላለዱን ጥያቄ ምልክት ውስጥ ከተው የዝሙት ልጅ ብለው የከሰሱት አይሁዶች በዚህ በኩል ደግሞ ከደረጃው በላይ ከፍ አድርገው ሰቅለው ጌታና አምላክ ሲሉ የነበሩት በትክክል የአላህ ባሪያና መልእክተኛ እንደነበረ የዛኔ ነው ኢሳ የሚመሰክረው። እኛ ሊፈርድ ይመጣል ብለን አናምንም። አንዳንዶቹ በስተት እናንተም ኢሳ ሊፈርድ ይመጣል ትላላችሁ ይሉናል። ኢኒል ሁክሙ ኢላ ሊላህ ፍርድ አላህ እንጂ የማንም አይደለም። በባሪያዎቹ ላይ መፍረድ የሚችል ጌታ አላህ ብቻ ነው። ከአላህ ውጪ ነቢያትም መላእክቶችም ጻድቃንም ሰማዕታትም የመፍረድ ስልጣን የላቸውም። ጌታችን አላህ ስልጣኑን ለማንም አያጋራምና ይሄን ነው ምናምነው። አልሞተም አልተገደለም አልተሰቀለም ግን ወደ ምድር ይወርዳል ይሞታል። አላህ ሱረቱ ጣሃ ቁጥር 55 ላይ ተናግሯል። በመዕራፍ 20 ሱረቱ ጣሃ ቁጥር 55 ላይ ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ከሷ ከምድር አፈር እንደፈጠርናችሁ ወደ ምድር አፈር ነው ምን መለሳችሁ ብሏል። ሰማይ ላይ ሊሞት ማንንም አይገባው ማለት ነው። ግዴታ መመለስ አለበት። ወሚንሃ ኑኽሪጁኩም ታራተን ኡኽራ በሌላ ጊዜ ደግሞ እናወጣችኋለን سنፈልግ ይላል የውሙል ቂያማ ማለት ነው። ይሄን የሚያደርግ ጌታ አላህ ብቻ ነው። ሶ አልሞተም አልተሰቀለም ነው። ወገኖቻችን ግን ለኛ ኃጢያት ብሎ ሞቷል ተሰቅሏል። በቀራኒው መስቀል ላይ ደሙን አፍስሶልናል ለዓለሙ ኃጢያት ሁሉ በዛ ከፍሏል ይያሉን ነው። ምንድነው ምክንያቱ ብለን سنጠይቃቸው ብዙ ጊዜ ምን ሰማው ምላሽ ምንድነው? በአዳምና ሔዋን አለመታዘዝ ምክንያት ወደ ዓለማችን የገባው ኃጢያት ነው ይላሉ። ሁላችንም የኃጢያት ዳ ተያጆች ነንና ነው። እኛ ኃጢያት በውርስ ይተላለፋል ብለን አናምንም። በመጀመሪያ ደረጃ በውርስ የሚተላለፍ ኃጢያት የለም። ጄኔቲካል አይደለም ኃጢያት። ኃጢያት ከዘር ወደ ዘር የሚተላለፍ ሳይሆን በግለሰቦች ንጻ ፈቃድ በግለሰቦች ንጻ ምርጫ የሚተገበር ወንጀል ነው። ኃጢያት ማለት ትርጉሙ ምን ማለት ነው? መጀመሪያ ለኛ ለሙስሊሞች ኃጢያት ማለት ትርጉሙ የአላህን ትእዛዝ በሐሳብም ሆነ በተግባር መቃወም ማለት ነው። ይሄ ማለት ምን ማለት ነው? አላሁ ሱብሃነሁ ወተዓላ አንድን ነገር አድርግ ብሎ አንተን ያዝህና ያንን ነገር ማድረግና መፈጸም እየቻልክ ሳታደርገው ከቀረ ወይ በተቃራኒው ይሄን ነገር እንዳትቀርበው ራቀው ብሎ ይከለክልህና ያንን ነገር መተውና መጠንቀቅ እየቻልክ ሄደህ ከተዳፈርከው ተግባርህ ምን ይሰኛል? ኃጢያት ተብሎ ይሰኛል። የአላህን ትእዛዝ በሐሳብም በተግባርም መቃወም። ይህንን ለማድረግ ደግሞ ድርጊትህ ኃጢያት እንዲሰኝ ግዴታ ምን ያስፈልጋል? ፍሪ ዊል ነጻ ፈቃድ የሚባል ነገር ያስፈልጋል። ያለ ምርጫ ተገደህ እማትፈልገውን ነገር በሌላ ኃይል አማካኝነት ብትሰራው ኃጢያት ከመሚለው ሲያሜ ራሱ ይወጣል ነው በእስልምና። ነጻ ፈቃድ ሊኖርህ ይገባል። ራሱን አንቆ የሚገድል ወይም ራሱን ውሃ ውስጥ ከቶ የሚሞት ሰው ኃጢያተኛ ነው አይደለም? ነው አይደል? ግን ሰው ገፍትሮት ውሃ ውስጥ ገብቶ የሞተ ሰው ኃጢያተኛ ነው አይደለም? ግን እንደመጀመሪያው ወንድሙ እሱም ሞቷል። የመሞት ጣ ገጥሞታል። ይሄኛው ኃጢያተኛ ለምን ሆነ?
ድርጊቱን የፈጸመው በመርጫው በመሆኑ ይሄኛው ግን ሌላ ፓወር ነው ይገፋው ስለዚህም ጌታችን አላህ ሐራም የሆኑ ነገሮችን እንኳን አስገዳጅ ነገር በሚመጣ ሰዓት ሐራምነታቸውን እንደሚያነሳልን በቁርአን ላይ ብዙ ትምህርት ማግኘት እንችላለን ኸምር አስካሪ መጠጥ ክልክል ነው አይደለም ክልክል ነው አይደል እንደውም ቁርአን የሸይጣን ስራ የሆነ እርኩስ ነው የሚለው ታዲያ አንተ ፊልድ ወጥተህ ውሃ ጥም ይዘሃል ውሃ ጥሙ ሊገልህ ነው እንግዲህ ተቃርበሃል መሃል በረሃ ላይ ነው ያለው ውሃ ፈልገህ አጣ አካባቢው ላይ ቤት የለም ወደ ተነሳው ከተማ እንዳትመለስ ብዙ ርቀህ ሄደሃል ያሰብከው ከተማ ለመድረስ ደሞ ትንሽ ኪሎ ሜትር ይቀርሃል ፊት ለፊት አንድ ጠርሙስ አገኘ ፈሳሽ አለ በውስጡ አንስተህ ጥሜን ይቆርጥልኛል ብለህ ልትጠጣው ስትል ኸምር ሆኖ አገኘው ምን ታደርጋለህ ነው በዚህ ሰዓት ኸምርን አስካሪ መጠጥ መጠጣትን ሐራም ነውና ብለህ ተተው ከሄድክ እንደምትሞት አረጋግጣሃል ይሄ ደሞ ነፍስ መግደል ነው አከሞት ስለዚህ እስላም ምን ይላል ጥምህን ሊቆርጥልህ በሚችል መልኩ ወይም ንጹህ ውሃ ማግኘት ወደምትችልበት ቦታ ሊያደርስ በሚችል መልኩ ከዛ መጠጥ ላይ ብትጠጣ በእስላም ህግ ወንጀለኛ አይደለህ ለምን ካቀመህ በላይ የሆነ ነገር ነው ራስህን መቆጣጠር የማትችልበት ወይም ክስተቱ ረሃብ ሆኖ ያአላህ ስም ሳይወሳበት የሞተ በክት ቢሆን በዛ ቦታ ያገኛው ራስህን ከሞት ለመከላከል ሐላል ምግብ ወዳለበት ቦታ አስክትደርስ ድረስ ከዛ በክት ላይ አንስተ ብትበላ ወንጀልነቱ ተነስተዋል ማለት ግልጽ ነው ወይ ሽፍታ አስገድዶህ ከሆነ መሳሪያ ደቀኖብህ ካልበላህ እገልሃለሁ ካለ ህይወትህን ለማትረፍ መብላት ኃጢያት አይደለም ኃጢያት ለማለት ከምርጫ ጋር መያያዝ አለበት ታዲያ ይሄንን ከተስማማን እስኪ ወደ አዳምና ሔዋን እንምጣ አዳምና ሔዋ ያአላህ ሰላም በሁለቱም ላይ ይሁን በገነት ውስጥ ሰሩት የተባለው ኃጢያት ምንድነው ነው የመጀመሪያው ጥያቄ አትብሉ የተባሉትን ቅጠል ነው አይደል የበሉት ስለዚህ አዳምና ሔዋ ኃጢያትን አልበሉ ቅጠል ነው የበሉት ለምንድነው ይሄ ተግባር ኃጢያት ተብሎ የተሰየመው ቅጠሉ ላይ ትዛዝ ስለነበረ ወላ ተቀረባ هذه الشجره ይህችን ዛፍ እንዳትቀርቡ የሚል የጌታችን ትዛዝ ነበረ ያንን ትዛዝ በመዳፈራቸው ተግባራቸው ምን ሆነ ማለት ነው ኃጢያት ተብሎ ተሰየመ አዳምና ሔዋ ቅጠሉን ሲበሉ ምርጫ ነበራቸው አልነበራቸው እ ነበራቸው ሰይጣን አስገድዶ ነው እንዲያበላቸው አንተ ህፃን ልጅህን ሽሮፕ አልጠጣም ሲል ጉንጩን እንደዚህ ይዘ በግድ እንደምታጠጣው ሰይጣን አፋቸውን ይዞ በግድ ከተተው እንዴ ያማ ከሆነ እነሱ ጥፋተኛ አይደሉም ሰይጣን ነው ሊጠየቅ የሚገባው የሰይጣን ድርሻ በወቅቱ ምን ነበር መጎትጎት መጥፎ የሆነውን ነገር ጥሩ አድርጎ አስመስሎ ማቅረብ ነው እነሱ ደግሞ ነፃ ምርጫ አላቸው ዞር በል አንተ ሰይጣን የጌታችን ትዛዝ ይሻለናል ብለው ሰይጣንን ለመገሰጽ የሚያስችልም ፈቃድ ተሰጥቷቸዋል ግን ምክሩ አታለላቸው ይሄ ከተቀመ ብለው አዘነበሉ ተግባራቸው ኃጢያት ተሰኘ ታዲያ አንተ ልጃቸው እንዴት ሆነህ ነው የነሱን ኃጢያት የምትወርሰው ነው ጥያቄው አዳምና ሔዋ ቅጠሉን ሲበሉ ነበርክ ከበሉትስ ቅጠል እነሱ ከበሉት ቅጠል ደርሷል እንዲበሉትስ ተባብራቸዋል ካልነበርክ ካልተባበርካቸው ከቅጠሉም ካልበላህ እንዴት ነው አንተ የኃጢያት ወርስ ተሸካሚ የምትሆነው አይ የነሱ አባት ያባታቸውና የናቶቻችን ልጆቻቸው ስለሆነ እንዴ ልጅ መሆን ኃጢያትን ያሸክማል ወይ ምን አይነት ፍርድ ነው ሁለቱ ስላጠፉ በሁለቱ ሰበብ ዓለም ላይ ያሉ ቢሊዮኖች ላይ የዘላለምን ሞት መፍረድ እንዴት ፍትህ ይሆናል አይደለም አላህ ምድራዊ ፍርድ እኮ አይሰራው አባቴ ወንጀል ተሰርቶ ከአካባቢ ቢሰወር የህግ አካላቶች እሱን ፈልገው ስላጡት በወንጀሉ ቦታ ልጅየው ይቀጣ ይላሉ እንዴ አይሉም አላህ ደግሞ ከሰው በላይ ፍጹም ፍትሃዊ ጌታ ነው ታዲያ አዳምና ሔዋ ባጠፉት ጥፋት እኛ ላይ እንዴት ነው ፍርድ ሰጠም ይባለው ስለዚህ በእስልምና ኃጢያት በውርስ አይተላለፍም እያንዳንዱ ሰው ኃጢያትን የሚሰራው በራሱ ነጻ ፍቃድ በመርጫው መስመርን ሲሰት ብቻ ነው እንግዲያው ስለምን እንሞታለን የሚል ጥያቄ ከተቀረበ ይሄ ምድራዊ ሞት ከኃጢያት ጋራ ምንም ግንኙነት የለውም የኃጢያት ውጤትም አይደለም አላህ መጀመሪያው ምቅዱና ፕሮግራሙ እዚህ ምድር ላይ ዘላለም እንድንኖር አይደለም እኛ ለዘላለም የተፈጠርንበት ዓለም አለ የውሙል ቂያማ የትንሳኤው ዕለት ተብሎ ይጠራል ያ ዓለም ወይ በጀነት ነው ወይ በጀሃነም ነው ከሁለት አንዱን ግን መርጠን እንድንጓዝ አጭር ህይወትን በሞት የተከበበች አድርጎ አላህ በዚህ ምድር ላይ ፈጠረን እዚህ ዱንያ ላይ የመጣነው ልንፈተን እንጂ ዘላለም ልንኖር አይደለም አላህም ሱረቱል ሙልክ ቁጥር 2 ላይ
በመራፍ 67 ቁጥር 2 ላይ الذي خلق الموت والحياه ليبلوكم ايكم احسن عملا ያሞትና ህይወትን የፈጠረው አላህ የትኛው ስራችሁ ይበልጥ ያማረ መሆኑን ሊሞክራችሁ ነው እንዳለው ለፈተና ነው የመጣነው ስለዚህም እንፈተናለን ማለት ነው በሞት የተከበበ አድርጎ ሰጠን ህይወትን ከኃጢአት ጋር አይገናኝም ምን ሞተው ምድራዊ ሞትማ ካደምና ሐዋ የወረስነው ከሆነ ታዲያ ለምን በኩልነት አንሞትም በውርስ የመጣነው አለበዛ ከኖህ ዘመን ጀምሮ سنመለከት የዛኔ ሰዎች 900 አመት 800 አመት ይኖራሉ ነበር ይባል የነበረው ዛሬ የእድሜ ጣራ ስንት ነው 70 እና 80 ሆኗል ለምን ተለያየ ታዲያ ሞት የኃጢአት ውጤት ከሆነ ሰዎች ሁሉ ካደምና ሐዋ ከወረሱት ለምን ሁሉም ሰው በተመሳሳይ እድሜ አይሞትም አይ ይሄኮ የእግዚአብሔር ስራ ነው ይሏቸዋል ስለዚህ እኛም ይሄን ነው ምንለው ያአላህ ስራ ነው ሲፈልግ ይገለናል ሲፈልግ ይሰጠናል አላህ ጥበበኛ ጌታ ነው በእድሜ ጉዳይ ላይ ማለት ነው ከአደምና ሐዋ ኃጢአት ጋራ ምንም ያገናኘው ነገር አለ አንተ ያላየሃቸው ያልሰማሃቸው ያልተባበርካቸው አባቶችና እናቶች በሰሩት ጥፋት አንተ ላይ ሞት ተፈርዷል ማለት እንዴት ይታያል ከአምላክ ፍታዊነት ጋራ ስለዚህ ኢሳ አልሞተም አልተሰቀለም ኃጢአትን በውርስ አይተላለፍም ጄኔቲካል አይደለም አስም በሽታ ቢሆን በዘር ይተላለፋል ጄኔቲካል ነው ነገር ግን ኃጢአት በፈቃደኝነት የሚተገበር ነገር ነው እኔ ወራሴ መርጬ መሰራው እንጂ ከሌላ ማመጣው አይደለም እንደተባለው ኃጢአት ደግሞ ከዘር ወደ ዘር ከተላለፈ ለምን ጽድቅ አብሮ አይተላለፍም እሺ ጽድቅ ኢብራሂም አለይሂ ሰላም በሁሉም ሃይማኖቶች ዘንድ የተከበረና የተወደደ ያአላህ ወዳጅ ነው በእምነቱ ሰበብ አንድ ልጅን እንኳን ለአላህ መስዋዕት አድርጎ እስከማቀረብ ድረስ ወደ ኋላ ያላለ ታላቅ ነብይ ነው ኢብራሂም በዚህ ምክንያት ያአላህ ወዳጅ የሚልን ስም አትርፏል ግን በኢብራሂም እምነት አባትየው ተጠቀመ እ ምንም የተጠቀመው ነገር የለም አባትየው ካፊር ሆኖ ነው የሞተው ያባቱ ካህዲነት ያባቱ ካፊርነት ደግሞ የኢብራሂምን እምነት ጎዳ እንዴ አልጎዳውም ስለዚህ ሰው ክህደቱ ለራሱ ነው በራሱ ላይ ነው እምነቱም ለራሱ ነው ከኔና ካንተ ጋር ምንም የሚያገናኘው ነገር የለም ወላ ተዚሩ ዋዚረቱ ወዝራ اخرى ቁርአን ሱረቱ ኢስራ ቁጥር 15 ላይ ይነግረናል በምዕራፍ 17 ሱረቱ ኢስራ 15ኛው አያት ላይ ማን ይህተዳ فانما يهتدي لنفسه የተመረ ሰው የምረቱ ጥቅም ለራሱ ብቻ ነው ومن ضل فانما يضل عليها የጠመመም ሰው ጥሜቱ በራሱ ላይ ነው ولا تزر وازره وزر اخرى حطيات تشكامي نفس ليلاون حطيات اتشكم وما كنا معذبين حتى نبعث رسولا ملكتኛ እስከምንልክ درسም የምንቀጣ ወይም ጥፋተኛ የምናደርግ አይደለንም ይላል ጌታችን አላህ ስለዚህ ማንንም በሌላው ሀጢያት አይጠየቅም አይከሰስም ነው እምነታችን ኢሳ ማልሞተም አልተሰቀለም አንድ ጥቅስ ከባይብል ጥቅስና ካሁን በኋላ ያለውን ቀሪ ሰዓት ሰፊውን ሰዓት ከእናንተ ጋራ ምን ተያይቀበት ይሆናል ማለት ነው ዮሐንስ ወንጌል ምዕራፍ 7 ከ32 እስከ 34 ዮሐንስ ወንጌል ምዕራፍ 7 ከቁጥር 32 እስከ 34 ኢየሱስን ለመግደል ፈሪሳውያን ሎሌዎችና ወታደሮችን ወደ ኢየሱስ በላኩ ጊዜ ኢየሱስ ምን አላቸው ጥቂትን ጊዜ አለ ለወታደሮቹ ከእናንተ ጋር ቆያለሁ ከዚያም ወደ ላከኝ ይሄዳለሁ ትፈልጉኛላችሁ አታገኙኝም እኔ ወዳለሁበት ቦታም ልትመጡ አትችሉም ማላቸው ይላል ጥያቄያችን ትፈልጉኛላችሁ አታገኙኝም ማለ ለምን እንደሆነ የሚፈልጉት ሊገሉት ሊሰቅሉት ከተባለ አታገኙኝም ማላቸው እኔ ወዳለሁበትም ልትመጡ አትችሉም ካላገኙት እሱ ወዳለበት ቦታ መተውም ሊይዙት ካልቻሉ የታግኝተው ገደሉት የታግኝተው ሰቀሉት ይሄ ጥያቄያችን ነው ማለት ነው ኢንሻአላህ ቀሪ ነጥቦችን ምናልባት ሰዓት አርዝሜባችኋለሁ ያው እንደደረሰኝ ዛሬ እስከ 10 ሰዓት ከኔው ጋር ናችሁ መሰለኝ ኢንሻአላህ ስለዚህ ያው አሁን 9 ሰዓት 8 ሰዓት ከ50 ነው የሚለው 70 ደቂቃ ይኖረናል አላህ በሰማነው ተጠቃሚ ያደርገን በዚህ ባለን 70 ደቂቃ ውስጥ ትላንት አስተምረው ስለነበረው ሰዓት ስላጠረን የቀዳወል ቀድር ትምህርትም ዛሬም በተማራችሁትም ላይ ሙስሊም ወንድሞችና እህቶች እንዲሁም ክርስቲያን ወገኖችም ካላችሁ
ሁላችሁም ቀጥታ በድምጻችሁ ወይም በወረቀት መጠየቅ ትችላላችሁ። አላህ ወነተን በልቦናችን ያሳድር። ወነት ተናገረህ ከሆነ ከጌታችን አላህ ፈضል ነው፣ ከሱ ትሩፋት ነው። ከተሳሳትኩም የኔው ድክመትና የሸይጣን ጉትጎታ ነው ማለት ነው። والسلام عليكم ورحمة الله وبركاته.